ርዕሱ ስዝም ሰብአዊነት ሴኩላር ሂውማኒዝም የልማታዊ ወንጀሎች ምንጭ የሚል ነው። የቃሉ መነሻ ምንድን ነው? በውስጡ ምን አይነት ሀሳቦች ይዟል የሚለውን ነገር በርዕሰ ጉዳይ ተቀምጧል። ጸሐፊው ወንድማችን ፋንታውን ዋቄ ነው። የታተመው በ2014 ነው። የገጹ ብዛት 471 ነው። ዋጋው 390 ብር ነው። የቃሉ መነሻ ስዝም ሰብአዊነት በራሱ ምንድን ነው ለሚለው ወንድማችን በተለይ እንደዚህ ያሉ ቃላት ስለሚጎረብጥ መግቢያው ላይ ያስቀመጣቸው ነገሮች አሉ። መነሻው ሳይንሳዊ ዲክሽነሪ ወይም መዝገበ ቃላት ላይ የተጻፉትን ሰዘመ ወይም ሴኩላር ሆነ ከሚለው መነሻ አድርጎ ስዝም ሰብአዊነት ሴኩላር ሂውማኒዝም በሚል ራሱን የቻለ ከ16ኛው መቶ ክፍለ ዘመን በኋላ ኢንላይትመንት ኤጅ የሚባለው የአብሮት ዘመን በኋላ የተነሱ ምዕራቡ ዓለም አሳሰብን የሚቀኝ መጽሐፍ ነው ማለት ነው። ምናልባት እንደ ጥያቄ የሚይዘው የመጣሁት መጽሐፉን አንብባችኋለሁ ለሚለው የእናንተ ምላሽ ስለቀረበ ወደ ዋናው ሀሳብ ልለፍ። መጽሐፉን ስንመለከት ራሱን የቻለ ኦርቶዶክሳዊ ወርልድ ቪው እንዳለንና በዛ ማያ ማየትም እንደሚገባን የሚጠይቁም ነው። እዚህ ላይ ስዕሉ ላይ እንደምትመለከቱት ስዝም ሰብአዊነት መጽሐፍ ትክክለኛውን ነገር የምናይበት መነጽር በትክክል ያሳያል። እንድታነቡትም የምጠቁማችሁ ለዛ ነው። ለምን የተወሰኑ ሰዎች አይናቸው በሻሽ ታሰረና አንድ ግዙፍ ዝሆንን እንዲያዩ ተደረጋቸው? አሁን ክርስትናን የምናይበት፣ ህይወታችን የምናይበት፣ ቤተሰባችን የምናይበት፣ ዓለምን የምናይበት መነጽር የትኛው ነው ለሚለው በትክክል መጽሐፉ የሚያሳይ ነው። ለምሳሌ ጭራውን የያዘው ይሄማ ገመድ ነው አለ ያንን ግዙፍ ዝሆን። ሁለተኛው ደግሞ እግሩን የጨበጠው ሲዳብሰው ምናልባት እንደ ጉቶ እንደ ግንድ ስለመሰለው ይሄ ምናልባት የዛፍ ስር ነው ብሎ አስቀምጧል። ቀንዱን የያዘው ደግሞ አይ ይሄማ ይህንን ይመስላል እያለ የራሳቸውን እይታ ያስቀምጡ ነበር። ለዚህም ስዝም ሰብአዊነትን ስንመለከት ክርስትናን፣ ኦርቶዶክሳዊነትን፣ ሃይማኖትን፣ ዓለምን፣ ሀገርን፣ ስርዓት ትምህርትን፣ ፖለቲካን እያንዳንዱ ነገር የምንቃኘው የምናይበት መነጽር በየትኛው መነጽር ነው ለሚለው በተለይ ፋንታውን ዋቄ ትክክለኛው ኦርቶዶክሳዊ ወርልድ ቪው ይሄ ነው ብሎ ያስቀመጠበት ማየትም ያለብን በየትኛው መንገድ እንደሆነ ጠቁሞናል። ስዝም ሰብአዊነትን ስንመለከት መጽሐፉ ራሱን የቻለ የተጻፈበት ዓላማ አለው። የመጀመሪያው የዓለም ማያ ማዕቀፍ እሳብ የሚባለው ወርልድ ቪው ክርስትና በህይወት ለመቅረጽ እንደሆነ በግልጽ አስቀምጦልናል። ለምን በምድራችን ላይ ያለውን ነገር ስንመለከት የስዝም ሰብአዊነት አሳሰብ በተለይ ክርስትናን ወደ ማጥፋት ስራ እየሄደ እንዳለ ብዙ ማሳያዎች አሉ። ዛሬ በሚቀረጽልን ፖሊሲ፣ ስርዓት ትምህርት፣ የማኒፌስቶ መሰል እምነት ሀገር የሚተዳደሩበት የሚመሩበት ጽንሰ ሀሳብ በራሱ ኢትዮጵያ እሴት እንደሌላቸው እያንዳንዱ ነገር በመጽሐፉ ፈትሾ ያስቀምጥልናል። ሌላኛው የመጽሐፉ አጠቃላይ ዓላማን ስንመለከት ሉላዊ የበላይነት በመያዝ በሰው ልጆች ውስጥ ክርስቲያናዊ የሆነ ይህ ክርስቲያናዊ አሳሰቦች እንደሚንጸባረቁ ማመላከት ነው። ምናልባት የምንኖረው ኑሮ ወይም ክርስትናችን በራሱ ትክክለኛ ነው ወይ ብለን እንድናይ አንድ ማሳያ መነጽር ያስቀምጦልናል። የስዝም ሰብአዊነት ፍልስፍና ይህ ክርስቲያናዊ ከሚያደርጋቸው እንድንጠበቅም ጭምር ነው። ምናልባት የምንጋታቸው ከ2-4 ሰዓት ሙቪ ላይ እናሳልፋለን፣ ረጅም ሰዓት ቴክኖሎጂ ላይ እናሳልፋለን። የሚተላለፉ ነገሮች በራሳቸው ኢትዮጵያዊ ማንነትን እያጠፉ ዛሬ ኢትዮጵያዊ ማንነትን የሚጠላ ግን ምዕራባዊነትን የሚናፍቅ ትውልድ እንዴት ሰዘመ ብለን ስንመለከት መጽሐፉ የሄድንበትን ርቀት በራሱ የሚያስቀምጥልን ነው። ከዛም ባለፈ የመጽሐፉ ዓላማ ከባዕዳን አሳሰብ ተላቀን ኢትዮጵያ እሴት ያለው ሰብዕና እንዲኖረን ነው። እንደውም ወደ ኋላ ተመልሰን 30 40 80 100 ዓመት ምን አይነት ኢትዮጵያ እሴት ነበረን ብለን ስንመለከት የአበሻ ጀብዱን ማንበብ ለኛ በተለይ ለዚህ ትውልድ ትልቅ መሳሪያ ነው ብዬ አስባለሁ። ብሩህ አእምሮ የነበራቸው አንባቢ የነበረ ትውልድ፣ ቅን፣ ነገን የሚያስብ ሩሩ፣ ያ ሰብዕና እንዴት ተሰራ ብለን ስንመለከት ከጀርባው ያንን ስራ ተሰራ የነበረችው አንድ ተቋም ነበረች። እንደውም አሁን ባለንበት 21ኛው መቶ ክፍለ ዘመን ወደ ሀገራችንም ስንመጣ ለአንድ ወጣት መትረፊያ ተቋም የቀረችው ቤተክርስቲያን ብቻ ናት። የዛሬ 10 ዓመት በፊት 9 ዓመት በፊት እዚህ ቅርብ ያለው የህፃናት ሴቶች ሚኒስቴር አንድ ጥናት ሰርቶ ነበር። ምናልባት እንደ መረጃ ላንሳላችሁ 2005 ላይ በቀረበው በተጠናው ጥናት አዲስ አበባ ላይ ከ3000 በላይ እርቃን የሚጨፈሩ ቤቶች እንዳሉ አስቀምጠውልን ነበር። በተለይ ባህላዊ የኢትዮጵያ ማንነትን የሚያጠፋ የምዕራባዊ ሳቤ የሚጭኑ በርካታ ተቋማት አገሪቷ ላይ እየተስፋፉ እንዳሉ መንግስት በራሱ ደርሶበት ለባለድርሻ አካላት ሀሳቡን አቅርቦ እንደነበረ ሰምተን ነበር። ሌላኛው ከባዕዳን አስተሳሰብ ተላቀን ኢትዮጵያ እሴት ያለው ሰብዕና እንዲኖረን ነው።
መጽሐፉ የሚመክረን በተለይ አሁን ቆመ ብለን ማሰብ የሚገባን ነገ እንድትኖረን የምንፈልጋት ቤተክርስቲያን እንድትኖረን የምንፈልገው ቤተሰብ እንድትኖረን የምንፈልጋት ሀገር ዛሬ ላይ ቁጭ ብለን እየሰራን ነው ወይ ብለን ስናስብ ምናልባት መጥፊያችን ምን ያህል እንደቀረበ የሚያሳዩ ነገሮች ተፈጥሯል። ሌላኛው ባለድርሻ አካላት ጊዜውን እንዲዋጁ ለማድረግ ነው። ማህበራት፣ ሰንበት ትምህርት ቤት፣ ቅዱስ ሲኖዶስ እያለ እያንዳንዱ ባለድርሻ አካላት የስዝም ሰብአዊነት የሴኩላር ሁማኒዝም አሳሰብ ይህንን ለመከላከል ምን ማድረግ እንዳለብን የሚያስቀምጣቸው የመፍትሄ ሀሳቦች አሉ። በአጠቃላይ በኦርቶዶክሳዊ ማያ ሌሎችን እንድንመዝን የሚያደርግ ነገር ዘርዝሮልናል። በተለይ ገጽ 13 እስከ 14 መጨረሻው ምዕራፍ ላይ እንዲህ ያሉ ሀሳቦችን በመጽሐፉ አስቀምጦልናል። የመጽሐፉ ጭብጥ ምንድን ነው የሚለው ነገር እናንሳ። ዓለምን ለመከራ የዳረጋት የስዝም ሰብአዊነት አሳሰብ ክርስቲያኖች ተገንዝበን እንዴት ጸንተን መኖር እንደሚገባን መፍትሄ የሚያመላክት ነው። ምናልባት በምዕራቡ ዓለም ትውልድ ተጨንቆ ወዳለበት ነገር ተከስቷል። እንዲሁም አሁን ስንሰማ በጣም የሚዘገንኑ ነገሮች ራስን የማጥፋት ትልቁ ባደገው ሀገራት ቁጥር እየጨመረ መጥቷል። ይሄ ዳታ እየጨመረ ሲመጣ እንዲሁም በጣም የዘመነ ራስን የማጥፋት መንገዶች መሳሪያ ወደ መፍጠር ሁሉ ተደርሶ የዚህ ሀሳብ መነሻ ምንድን ነው ብለን ስንመለከት የስዝም ሰብአዊነት ሰው ከፈጣሪ አላቆ ሰው ከራሱ ጋር ሰው ራሱን ወደ ማምለክ ወይም አምላክ ወደ ማድረግ እየሄደ ሲመጣ እንዲህ ያለው ሀሳብ በህይወት ላይ እርካታን ወደ ማጣት እየሄደ እንዲመጣ አድርጎታል። ገጽ 17 ላይ የተጠቀሱ ሀሳቦች አሉ። መጽሐፉ እንደኔ ከዕቅበተ እምነት መጽሐፍ የሚመደብ ነው። አቃቢያንን የሚያፈራ ነው። በተለይ ቤተክርስቲያንን፣ ራስን፣ ቤተሰብን፣ አገርን እንዴት ማትረፍ ማውጣት፣ ከችግር ማላቀቅ አለብን የሚለውን ነገር በግልጽ ያስቀምጣል። መጽሐፉ በ10 መጽሐፎች ምዕራፎች የተከፋፈለ ነው። 55 ዋቢ መጽሐፍቶችን በምንጭነት ተጠቅሟል። 24 የድረገጽ ምንጮች የተጠቀመ ሲሆን 144 የሚደርሱ የፉትኖት የግርጌ ማስታወሻ ሀተታና ማብራሪያዎችን ይገልጽልናል። በበርካታ ርዕሰ ጉዳዮች ላይ በጥናታዊ ጽሁፍ በስልጠናዎች የምናውቀው ወንድማችን የመጀመሪያ ስራ ኦርቶዶክሳዊ የሰይጣን መንግስት በሚል አንድ የትርጉም ስራ አለው፣ በዚሁ አመት ማለት ነው። ሁለተኛው ስራው ነው ስዝም ሰብአዊነት የልማታዊ ወንጀሎች ምንጭ የሚለው ሁለተኛ መጽሐፉ ነው። የቃሉን መነሻ ስንመለከት በራሱ ስዝም ሰብአዊነት ምንድን ነው የሚለው ነገር ሰፋ አድርገን ማየት ይገባናል። ስዝም ሰብአዊነት እሳቤ ምንነት ስንመለከት የመጀመሪያው በማኒፌስቶ የተዘጋጀ በእያንዳንዱ ህይወታችን አካል ውስጥ የገባ ነው። ወደንም ጠላንም አያገባንም የምንላቸው ነገሮች መጥፋት አለባቸው ብዬ አስባለሁ። አንዱ የመንግስት አስተዳደር ፖለቲካ ነው። የምንማራቸው ስርዓት ትምህርት የሚቀርጹልን እነማን ናቸው? ካሬ ነው አይደል? ስንታመም ደዌ ሲይዘን የምንሄደው ሆስፒታል ነው። የጤና ፖሊሲ የሚቀርጽልን ማን ነው? ስለዚህ ሴኩላር ሁማኒዝም የምንለው አሳሰብ በራሱ ወደንም ጠላንም የምዕራቡ ዓለም ሀሳብ በእርዳታ፣ በትምህርት፣ በቴክኖሎጂ፣ በስርዓት ትምህርታችን በሚተላለፉ እያንዳንዱ ነገሮች እየተጋትን እንደሆነ በግልጽ ማብራሪያ ሰጥቶበታል። ይህንንም የዓለም ሳይንስ አዋቂ በሚባሉ በተለያዩ እንደ ጁሊያን ሆክስሌይ በመሳሰሉ ሰዎች ሀሳቡ የተስፋፋበት ነው። ስዝም ሰብአዊነት የሰው ልጆች መለኮታዊ ወይም የእግዚአብሔር አጋዥነት ሳያስፈልጋቸው ኃላፊነት ያለው ሞራል ባህላዊ ሳይንሳዊና ፍልስፍና ዓለምን የለውጥ ማዕቀፍ ሀሳቤ ማያ መነጽር አድርጎ የሚንቀሳቀስ ሀሳብ ነው። እንዲሁም አሁን ስንመለከት ሳይንስ በራሱ ራሱን የቻለ ሃይማኖት ነው። እንዲሁም አሁን ያለንበት የአንደኛው መቶ ክፍለ ዘመን ሃይማኖት የለሽነት ወይም ኤቲዝም የምንለው ሃይማኖት ነው አይደል? ወደዛ ተሸጋግሯል። እንዲሁም አሁን ስንመለከት ትልልቅ ተቋማት የተከፈቱለት አንዳንድ መጽሐፍ የሚዘጋጁለት በማኒፌስቶ በስልጠና የማነቃቂያ ንግግሮችና የሞቲቬሽናል ስፒከር በሚባሉ ሰዎች ሀሳቡ ቀስ እያለ ውስጣችን የገቡ ነገሮችን ስንመለከት ሰው ከእግዚአብሔር እንዲላቀቅ የሚደረጉ ነገሮች ተፈጥሯል። እንዲሁም አንድ ሀሳብ አሁን ዘ ሎ ኦፍ አትራክሽን የሚል ሀሳብ በተለያዩ የመጽሐፍ ውስጥ እናያለን። ሰው የሰው ልጅ እችላለሁ ካለ ምንም ነገር ማድረግ ይችላል የሚል ሀሳብ ያነሳልናል። አሁን እንደ ክርስቲያን ሆነን በክርስትና አይን ወይም በክርስቲያን ወርልድ ቪው ስንመለከተው ፍጹም ስህተት ነው። ለምን? በዮሐንስ ወንጌልን ስንመለከት ምዕራፍ 15 ቁጥር 5 ላይ ያለ እኔ ምንም ነገር ልታደርጉ አትችሉም ይላል። እንደውም ቅዱስ ጳውሎስ እዚህ ኤፌሶን መልእክት ላይ የተናገሩት ትልቅ ቃል አለ። እግዚአብሔር ቢፈቅድ ይህንን ወይም ያን እናደርጋለን በሉ አይደል ያለው። ስለዚህ ሰው እችላለሁ ካለ ምንም ነገር ማድረግ ይችላሉ። ለዚህ ነው የሎ ኦፍ አትራክሽን ሀሳብ ወደ ምን አደገ? ኢየሱስ ክርስቶስ ያለውን ፓወር አቅም ስለተጠቀመ አምላክ ሆኗል። እኛም ያለንን አቅም ብንጠቀም አምላክ እንሆናለን። እሱ ትልቁ አምላክ ሲሆን እኛ ደግሞ ትንንሾች አማልክት ነን ወደሚል በአጭሩ ይህንን ሀሳብ እኮ መሞገት እንችላለን። ሰው እኔ አምላክ ነኝ ካለ ምን አያስፈልገኝም እያለ ነው ማለት ነው። አምላክ አያስፈልገኝም እያለ ነው። ስለዚህ ስዝም ሰብአዊነት ሀሳቡን ስንመለከት የሰው ልጅ አምላክ ከሚለው ነገር አላቆ ሰውና ሰው መሰረት ያደረገ ሳይንስን የተደገፈ ርዕዮተ ዓለም ማራመድ ነው።
ስዝም ሰበይነት የሰው ልጆች መለከታዊም የእግዚአብሔር አጋር ሳይስፈልጋቸው ራሳቸው እንዲኖሩበት የሚያደርግ ስዝም ሰበይነት የሰው ልጆች መለከታዊ ወይም የእግዚአብሔር አጋርነት ሳይስፈልጋቸው ሞራላዊ ወይም ግብረገባዊ ህይወት መምራት ይችላሉ ወደሚል ሳይንሳዊ መላምት የሚሄድ መንገድ ነው። እያንዳንዱን ቃል ስንመለከት ሴኩላሪዝም ሳይንስን መሰረት ያደረገ ምክንያታዊ ያሳሰብ አናኗር የሚከድበት ነው። ዓለማዊነት ለዚህ ነው ወንድማችን ሴኩላር የሚለውን ሰዘመ ሴኩላሪዝም የሚለውን ስዝም እያለ በማብራሪያ የሚያስቀምጠል። ሂውማኒዝም የምንለው ራሱን የቻለ በተለይ በፍልስፍና የሚጠናበት ራሱን የቻለ እግዚአብሔርን የሚያስጥል የፍልስፍና ሐሳብ ነው። ሂውማኒዝም የሰው ልጆች ችሎታቸውን ተጠቅመው ፍላጎታቸውን በምክንያታዊነት በሳይንስ ዘዴ ለማሟላት እንደሚችሉ ዓላማ ያለው ከሃይማኖት መለኮታዊ እምነቶች ይልቅ በአማራጭ ዓለማዊ እሴቶች ሴኩላሪዝም ላይ ተመሰረተ ራሱን የቻለ ሃይማኖት ነው ወደሚል ሐሳብ መረስን ይችላል። እንዲህ ባለንበት መንገድ ላይ ነው በተለይ አሁን ያለንበት አንደኛው ምዕተ ክፍለ ዘመን ትውልዱ በመንፈሳዊነትና ባለማይነት መሰረት ላይ እንዲቆም የተደረገው። መጽሐፉንም سنመለከት አሁን ምናየበት አይን ቤተኛ አይን ነው ብለን እንድናይ እንድንመረምር እንድንፈትሽ አደርገናል። ሴኩላሪዝም ባጭሩ የሃይማኖት ጸር ነው። ለዚህም ነው ሴኩላሪስት የሚለውን ቃል ትርጉም ከመዝገበ ቃላት እንኳን بنመለከት ጸረ ሃይማኖታዊ እንደሆነ መዝገበ ቃላቱ በሰፊው ያስቀምጣሉ። ሴኩላራይዜሽን ስንል ሃይማኖትን የማጥፋት ሂደት ሴኩላሪዝምን የመንግስትና የሃይማኖት መለያ ሳይሆን የጸረ ሃይማኖታዊ ስያሜ ሴኩላር የኢአማኒ ቅጽል እንደሆነ መዝገበ ቃላቱ በግልጽ ያስቀምጡልናል። በራሱ ስዝም ሰበይነት ወይም ሴኩላሪማኒዝም ምንለው ቃል سنፈታው ሂውማኒዝም ከ16ኛው መቶ ክፍለ ዘመን በኋላ በተለይ የዘመን አብሮቴ ኢላይትመንት ተብሎ ከመነገረው ከዛ ዘመን በኋላ በስፋት በመጽሐፍ በሪዮታ አለ በማኒፌስቶ በመሰለገር ዓለም ላይ እንዲሰፋ እንደተደረገ ይነገራል። ይህም የተስፋፋበት መንገድ سنመለከት አንደኛው ትምርት ነው። እውቀት ተብሎ የሚታሰቡ ማንኛውም ጉዳዮች ከነጠባዊ ባህላዊ የህይወትን ቅስቀሳ ራሱን የቻለ የህይወት ፍልስፍና ተደርገው እንዲሄዱ ተደርጓል። ስዝም ሰበይነትን سنመለከት ከሞት በኋላ ህይወት መኖሩን የማያምን ነው። በተለይ ከክርስትና ጋር የሚጋጭበት ነገር سنመለከት መጽሐፍ ምን ያህል ከመጽሐፍ ቅዱስ ጋር እንደሚጣረስ ማየት እንችላለን። ለምን ሳይንስ በራሱ ሃይማኖት በሆነበት ዘመን ላይ ሰው ሊደገፈው የሚገባው ፈጣሪ ወይም የማይታየውን ነገር ሳይሆን በቁስ መሰረት ያደረገ ሳይንስ የሚባለውን አካል ነው ወደሚል ነገር ተደርሷል። ለዚህ መጽሐፍ ቅዱሳችንን سنመለከት ከሞት በኋላ ህይወት ከመቃብር በኋላ ተንሳያለን ያቺን ተስፋ እናደርጋለን መጽሐፍ የሚናገረው ያንን ነው። በተለይ ቅዱስ ጳውሎስ በዚህ በገላትያ መልእክቱ ምዕራፍ 6 ከቁጥር 7 ጀምሮ አትሳቱ እግዚአብሔር አይዘበትበትም ሰው የዘራውን መልሶ ያጭዳልና ይላል። በስጋ የሚዘራ መበስበስን ያጭዳል በመንፈስ የሚዘራ የዘላለም ህይወትን ያጭዳል አለ። ክርስቲያኖች ሁለት ዓለም አላቸው የሚጠፋው ዓለም እና የማይጠፋው ዓለም ውስጥ እንኖራለን። በሚጠፋው ዓለም በዚች ምድር ላይ የማይጠፋውን ተግባር እንሰራለን። ስዝም ሰበይነት ግን ልንኖርበት የሚገባው ዓለም አንድ ብቻ ነው እቺ የትናት ምድር ላይ ብቻ ናት የሚል ሐሳብ ያነሳል። ለዚህም ከሞት በኋላ ህይወት መኖሩን አያምንም። ለዚህም ከመጽሐፍ ቅዱስ ከክርስቶስ ሐሳብ ጋር የሚጋጨው ከዚህ የተነሳ ነው። ለዚህ ነው ዮሐንስ በዚያ መሄዳለው መኖሪያ ማዘጋጀላችኋለሁ ብሎ የተናገረውን ቃል ሙሉ ለሙሉ የስዝም ሰበይነት ሐሳብ ከዚህ ጋር እየተጋጨ የሚሄደው። ግቡም የሰው ልጆች ከአምላክ ነፃ ማውጣት ነበር የሚል ሐሳብ ያነሱልናል። ከምን ራሳቸውን አምላክ ወደ ማረክ ስለሄዱ ሰው ምን ያስፈልገው አምላክ ያስፈልገው ወደሚል ነገር ተሄዷል። ዝግመተ ለይጣይ መርን የሚደገፍ ነው። ለዚህም የዳርዊን ቲዮሪ እንዳን ቱል ተደርጎ ይጠቀሙበታል። በትምህርት ስርዓታችንም سنመለከት ዓለም የመጣው የአተም ስብስብ የቢግ ባንግ ቲዮሪ ያነሱልናል። የሰው ልጆች የመጡት ደግሞ ኤፕ ከሚባለው ዝንጀሮ ነው። በዝግመተ ለውጥ በሂደት ያ ዝንጀሮ የሚባለው ሰው ምን ሆነ ይሉናል። ስለዚህ ይህንን ዓለም የፈጠረውን አምላክ እኛን በእጁ የሰራነውን አምላክ የማስካር ተግባር የሚጠቀምበት አንድ መሳሪያ ነው። የሁሉ ነገር መለኪያ መመዘኛ ሰውና ሰው ብቻ አድርጎ የሚጠቀም ነው። እውነትና ስነ ምግባር አንጻራዊ ናቸው። ሳይንስ ይሞገሳል በስዝም ሰበይነት የሰው ልጆች ምራይ ጥራቶችን ስኬቶችን ብቻ እየተደነቁ የሚያልፈበት ሪዮት ዓለም ነው። ስለዚህ ስዝም ሰበይነት በራሱ ሃይማኖት አረገን ብንቀበለው ምድር ላይ የሚያስቀረን መንግስተ ሰማያት የማያወርሰን ነው። ከሞት በኋላ ህይወት ከመቃብር በኋላ ምን አለን ትንሳኤ አለን። ያንን ምን ይለናል ከዛ ያወጣናል። ሴኩላሪማዝን ሂውማኒዝምን سنመለከት ስዝም ሰበይነት ለክርስትና ጸሪዮን ሐሳብ የሚያራምድበት ዓለም አቀፍ አስተሳሰብ ነው ማለት ነው። ወንድማችንም ይህንን ሐሳብ ነው በመሞገት ማኒፌስቶን እያንዳንዱን በማውጣት ከክርስትና ጋር የሚጋጭባቸው ነገሮች እየተነተነ የሚያቀርብልን። አንድ ቪዲዮ بنመለከት ደስ ይለኛል ምናልባት ስፒከሩ የሚሰማ ከሆነ። ለዚህም የሴኩላሪማኒዝምን አስመልክቶ የተሰሩ አኒሜሽኖች አሉ።
በዚ ቪዲዮ ላይ ሴኩላር ሂማኒዝም በራሱ መነሻው ምንድነው? የሄደበት የተሰራበት ያሉ መሳሪያዎች በራሳቸው እነማን ናቸው? በአለም ላይ እንዴት ባለ መንገድ እየተስፋፋ መጣ የሚለውን ነገር በግልጽ ያሳየናል። አኒሜሽኑን ቴክስቶቹን አይታችሁ ከሆነ እነ ጁሊያን ኦክስሌ አሁን በየንደንዱ አገር የአገራችን ስራ ተምርት ስንፈትሽ ሐሳቡ ምን ያህል ውስጣችን እንደሰረጸ ምናቀው ምናስብበት ምናይበት መንገዶች በራሱ እኛ እንዳልሆኑ የሚያሳዩ ነገሮች ተፈጥሯል። ለዚህም ሐሳቡን ስናነሳ በስዝም ሰባይነት መጽሐፍ ላይ የተቀመጡ ነገሮች አሉ። ስዝም ሰባይነት ጻፊው እንደሚለን ያባብሉ ያሳሳቁ አስወድዱን አስፈቅዶ የሚያጠፋ ራሱን ይቻለ ፍትፍና ነው ብለ ያስቀምጥልናል። ስዝም ሰባይነት ቁሳይና ለስገ የተመቹ ነገሮችን በማቅረብ የሰው ልጆችን እንስሳዊ ባህሪ ኮትኩቶ ማሳደግ ነው ወደሚል ነገር ይነሳል። በተለይ በመራችን ላይ የቅርብ ጊዜ መረጃን سنመለከት ከ30ሺ በላይ ቤተ እምነት ወይም ሃይማኖት እንደተፈጠረ ይነገራል። ለዚህም ምድር የተጨነቀች ባለችበት ወቅት ሳይንስ እንዳንድ መፍትሄ ተደርጎ ይቀርባል። አሁን የሴኩላር አስተሳሰብ ያላቸው የሀገራችን ባለስልጣን ሳይቀር መፍትሄው ያላዋጣ ሲመጣ ጸልዩልን ወደሚል ሐሳብ ተደርሷል አይደል? ስለዚህ ስዝም ሰባይነት በራሱ አምላክ የለሽ የሆነ ትውልድ መፍጠር ነው። ሰው ግን ያለ ሃይማኖት ምን ሆነ ይችላል የሚል ነገር በእናነሳ ማይችልባቸው በርካታ ነገሮች አሉ።
ጻፊው ይህን አሳሰብ ነው እንድናውቀው እንድንፈትሸው አጥብቀን እንድንከላከለው ነው ከሁሉም የሚጠበቁን ተግባር ማድረግ እንዳለብን የሚጠቁመን ማቀፈ ሳቢን سنመለከት ከመያነሳቸው ነገሮች አንዱ ወርልድ ቪው ነው ምናልባት የሚጠየቅ አንድ ሐሳብ አለ ክርስትና ወይም ክርስቲያናዊ የሆነ ዓለም ማያ ያለው የሚል ነገር ይነሳ እውነት ነው ክርስቲያናዊ የሆነ ወርልድ ቪው አለ መነሻችን ምንድነው ብንል የተመሰረተንበት መጽሐፍ ቅዱስ ላይ ስለሆነ ያንን መሰረት አድርገን ክርስትናን ወይም ዓለምን የምናይበት መንገድ አለ ለዚህ ምራባያን ስዝም ሰባይነት መነሻው እነሱ ባረቀቋቸው ትልልቅ ፍልስፋ በሚባሉና ሳይንቲስቶች ሐሳቢያን በሚባሉ ሊቃውን ይህንን እይታ በሰው ልጆች ላይ ባንድም በሌላ መንገድ እንዲጫን አድርገውታል ማቀፈ ሳቢን سنመለከት የሚፈጠረው በሩን በኑሮ ለሚነሱ ጥያቄዎች በሚሰጠው መልስ ላይ በመመስረት ነው የሚል ነገር ያነሳልና ለዚህ ማቀፈ ሳቢ በንጽጽር የቀረቡባቸው ጉዳዮች ብግጽ ያስቀምጣቸዋል የማቀፈ ሳቢና የፍልስፍና ልዩነት በራሱ ማቀፈ ሳቢ በትምህርት በባህል በእምነት በመሰል ነገር ምናይበት አንድ ነገር ልክ እንደዞኑ ማለት ነው ያንን ዞን አይናቸው የታሰሩ ሰዎች ጽራውን እግሩን ኩምቢውን መሰል ነገር ያዩ ሰዎች የሚያዩበት ራሱን የቻለ መነጽር አለ ስዝም ሰባይነት ምንለው ያንን ነው ይህ ማቀፈ ሳቢ መፈጠሪያ ጥያቄዎችን ያስቀምጣል ማቀፈ ሳቢ ራስን ያለማወቅ ዘመን የጨለማ ጉዞ ነው የሚደንቀው ይህ መነሻ የተነሳው ዘመነ አብሮት በሚባለው የኤጅ ኦፍ ኢንላይትመንት በሚባለው ዘመን ነው ግን ትውልዱ ወደ አብሮት ወስዶታል ወይለን سنመለከት ሙሉ ለሙሉ ክርስቶስ የተባለውን ብርሃን በማሳጣት ጨለማ የተባለውን ዓለም ያሳያዘው እንደመጣ ማሳያዎች ቀርበውበታል ማቀፈ ሳቢያችን ከግብራችን ጋር የማገናዘብ ጥቅሙ ምንድነው የሚል ነገር ያነሳል ማቀፈ ሳቢው ላይ ተጽዕኖ የሚያሳድሩ ዋናና ዓላማችን የየታ መስመሮች በሚሉ መጽሐፉ ፍልስፍናን የሚሞግት በማንጻሪያ የቀረቡ ነገሮች አሉ በተለይ ሰው ምንድነው ያለ እውነት ምንድነው ለምን እውነት ክርስትና ሃይማኖት ባለ ምንናቸው ነገሮች ሁሉ አንጻራዊ ናቸው እውነት ሳይንስ ነው ወደሚል የስዝም ሰባይነት ሐሳብ በትምህርት እንድንጋት ያደረጉን ይህም ማያችን በእነሱ ማያ እንደሆነ አስቀምጦልናል ማቀፈ ሳቢ የማጥናት ጥቅሙና ውጤቱ ምንድነው የሚል ነገር ያነሳልናል ለዚህ መራግብር ስለሚገባ ሐሳቦቹን ማቅረብ ይገባል ባለማችን ላይ በርካታ ማቀፈ ሳቢዎች አሉ እነዚህን ማጥናታችን በርካታ ጥቅሞች አሉ አንደኛው ስለ ማቀፈ ሳቢ ወይም ወርልድ ቪው ወደ ስለምንለው ነገር ማጥናታችን ጥቅሙ ምንድነው ስንል የምንጓዝበት ግባችን እንድንወስን ስተትን ለማረም ስለሚጠቅመን ነው በተለይ ክርስቲያን የተወለደበትን የሚሞትበትን የሚጠራበትን ነገር ያቃል ከሞት በኋላ ህይወት ከመቃብር በኋላ ትንሳኤ አለ ሞተን በስብሰን ምንቀር አይደለም ስለዚህ ተስፋ ምናደርጋት ምን አለች ማለት ነው ርስት መንግስተ ሰማያት አለች እንዴ በዚህ በይሁዳ መልእክት ምዕራፍ 3 ቁጥር 3 ላይ ወዳጆች ሆይ ስለምንካፍላት እነግራችሁ ዘንድ ይያለ የሚያስቀምጣት ነገር አለች ስለዚህ ምን አለች ማለት ነው ለዚህ ነው በመድረስ ላይ سنኖር ከኃጢአት ርቀን መልካም ነገር ያደረግ እንድንኖር መጽሐፍ ቅዱስ የሚያዘን ከሞት በኋላ ህይወት ከመቃብር በኋላ ምን አለ ማለት ነው ተንሳ ያለ ሁለተኛው ማቀፈ ሳቢ የማጥናት ጥቅሙ ምንድነው ስንል ኦርቶዶክሳዊነት የተለየው ማቀፈ ሳቢ ፍልስፍና ተረርተን ወደ እውነት ለመረስ ነው በተለይ በዘመናችን በሊቅነት የምናቃቸው በርካታ ሰው ተነስተዋል እንዶም የቅርብ ዘመናት አንድ መረጃ ምናይላት አንዲት አፍሪካዊት ሴት አለች ኢኮኖሚስት ናት በተለይ ነጮቹ በስዝም ሰባይነት የተነሳ በርዳታ ስም ምን ያህል አሳሰባችን እኛን ወደ ድህነት አረንቋ የወሰዱ እንዳሉ በግጽ ያስቀመጠች ሴት አለች ለዚህም ኦርቶዶክሳዊነት የተለየው ማቀፈ ሳቢ ፍልስፍናውን ተረርተን ወደ እውነት የምንደርስበት መንገድ የግድ ማየት ስለሚገባ መጽሐፉ ያንን የሚገልጥ ሐሳብ ይዞልናል ሶስተኛው በኑራችን ወደ እግዚአብሔር እንድንቀርብ ነው ለምን አሁን ባለንበት ሰው ወደ ቁስነት ይሄደበት ሰው ቁስን ወደ ማምለክ ይሄደበት ሃይማኖት የሚባለው ነገር የነጠፈ የሰው ልጅ በሚታይ በሚዳሰስ በሚጨበጥ ነገር ወደ አምልኮ እንዲል እየተደረገ ያለበት ዘመን ላይ ብንኖር አሁን ያለንበት አንደኛው ሞት ክፍለ ዘመን ነው እንዶም በመራው ዓለም ሃይማኖት እየጠፋ ምንናያቸው ታዋቂ የሚባሉ ሰዎች ራሳቸውን ወደ መምለክ ይሄዱ ነው ተሳሱ ከሆነ በረከታቸው ይደረብንና አቡነ ጳውሎስ ብፁዕ አቡነ ጳውሎስ በነበሩበት ዘመን አንድ ዘፋኝ መጣ ነበር አቀባበል ተደረገላት ነበር ቢዩንስ የምትባል አይደል ያቺ ሴት አሁን ካናዳ ውስጥ ራሱን የቻለ ቸርች ከፍቶላታል ዘቤብል የሚባል መጽሐፍ አዘጋጅቶላታል ልክኛ አሁን ጉባኤ ከጀመራችሁ በኋላ ከጸሎት በኋላ እግዚአብሔርና መስግነናል ልክ እሷ እንደ 12 ወራት የሷን ተከታዮች ስላስራ የጌታ ስል በሷ ተቀይሯል እና የሰው ልጅ ወደ ምን ይሄደ ነው ማለት ነው
ሰውን ወደ ማምለክ እንደውም እየሰማን ነው በመራቡ ዓለም እኮ ሰይጣን በግልጽ እየተመለከ ያለበት ዘመን ላይ ደርሰናል እንደውም አንዳንድ ዘፈን በግልጽ ተርሞቹን እንኳን ስንመለከታቸው ለሰይጣን ምስጋና ይገባል ወደሚል ሐሳብ ደርሷል አሊስተር ክራውሊ የሚባል አንድ ዘፋኝ እንደውም በዛ ወቅት ዘፈኑ እንደወጣ ቶፕ 10 ውስጥ እንደገባ ይነገርለታል ሃይመን ቱ ሉሲፈር ለሰይጣን ምን ይገባል ብሎ ነው ያወጣው ብዙ ወጣት አርማውን ሳይቀር አንገቱ ላይ ባቱ ላይ እጁ ላይ ምናምን ተነክሶ ያናያለን ይሄ የኢሉሚናቲ አሳሰብ የሰይጣኒዝም ምን ያህል ዓለም ላይ በማቀፍ ሳቢው በራሱ የነጮቹን ሐሳብ እንዴት እንደወረደ የተጫነ እንዳለ ማሳያ ነው ጸረ ክርስትና ማቀፍ ሳቢዎች በቀላሉ ተረድተን ለክርስትና ዘብ እንድንቆም ነው መጽሐፉ የአቃቢነትን ተግባር መፈጸም እንደሚገባ የሚያስቀምጠው ለዚህ ነው መጽሐፉን ስፈርጀው በቤተክርስቲያናችን የእቅበተ እምነት ከሚፈረጁ ከሚቀመጡ መጽሐፍ ውስጥ የሚመደብ ነው የሚል ሐሳብ ያነሳው ለምን ጸረ ክርስትና የሆኑ ሐሳቦች በትምህርታችን በፖሊሲያችን በሮታ ዓለማችን በፖለቲካችን በሚንጋታቸው ሚዲያዎች ሳይቀር ይሄ ሐሳብ የሲዝም ሰባይነት ሐሳብ አለ ከስተት ለመጠበቅ ማቀፍ ሐሳቦችን ማጥናት ይገባል የመጽሐፉን ማላማ ይህ ማሳያት ነው የሲዝም ሰባይነት የጥፋት መሰረቶች ተብለው የሚጠቀሱ አሉ በምክንያትነት በእምነት መካከል ፍጹም የሆነ ግርግዳ ማቆም ነው ለምሳሌ ፍልስፍናውን ስንመለከት ፍልስፍና ፈትሾ መጨረሻ ላይ የማይታይ የማይዳሰሰውን ነገር ወደ ሃይማኖት ይሄዳል ራሱን የቻለ የሃይማኖት ፍልስፍና ሪሊጂን ፊሎሶፊ ወደ ምን ነው ይሄዳል ግን ይህ ሲዝም ሰባይነትን ስንመለከት የሰው ልጅ መሰረት የሚያደርገው ሰውና በሰው ላይ ዙሪያ ያደረጉ ነገሮችን የሚያስቀምጥ ነው ስለዚህ በመክንያትና በእምነት መካከለ ያለው ነገር ግርግዳ ያቆማል ሌላኛው ዝግመተ ለውጥን እምነት አድርጎ የሚቀበል ነው ይሄ ትምርት ብቻ ሳይሆን ነጮቹ እኛን ቀርጥፎ እየበሉበት ያለ ራሱን የቻለ ርዕዮተ ዓለም ነው ሰምታችኋል በተለይ የቅርብ ጊዜ መረጃን ስንመለከት አገራችን ላይ በጣም ከፍተኛ የሆነ የሥራ አጥ ቁጥር ምን ይያለ ነው የጨመረ ነው አይደል ግን የቀን ሰራተኛ ከየት ያስመጣ ነው ከቻይና አይደለም እንዴ አይደለም ስለዚህ እንዳናስብ ምን እናስብበት አመሮ በራሱ በእነሱ ሆናል ተቃላችሁ እያዛጋን ቲቪ ላይ ከሁለት እስከ 4 ሰዓት እናሳልፋለን በጣም ቀላል ሊመስል ይችላል ግን እንዴት እየጠፋ እንዳል እንኳን መባነን አልቻለም እንደውም መጨረሻ ላይ ማነሰውም ጥያቄ ይሄን ነው ስለዚህ ዝግመተ ለውጥ ምን ነው የዳርዊን ቲዮሪ ሰርቫይቫል ኦፍ ዘ ፊተስ የሚባለው ሐሳብ ነጮቹ ጥቁሮቹን ቀጥፈው እየበሉ እነሱ እድሜያቸውን ምን ይያሉ ነው በነጩ ዓለም የህይወት እርካታ እየጠፋ ብዙ ሰው እኛው በጣም ይደንቀው ኑሮ እንኳን እየተወደደ ኑሮ ለማሸነፍ እንጥራለን እንጂ ራሳችንን አናጠፋ አሜሪካ ታሰውሳላችሁ አይደል በአንድ ወቅት የኑሮ ውድነት ከፍተኛ ጣሪያ ሲደርስ በጣም በርካታ ሰው ራሱን ከፉቅ ላይ ወረወረ መርዝ እየጠጣ ራሱን ምን ይለበት ስለዚህ የህይወት ጥቅም እየጠፋ እንዲመጣ ያደረገበት ይህ አሳሰብ ነው ሶስተኛው ታምራት ሳይንስ ያልደረሰበትን ቅቡልነት ማሳጣት ነው አሁን እግዚአብሔር አለ ብላችሁ አለ ምን ተጣላል አለ አይደል መኖሩን ምናሳይበት ብዙ ምክንያቶች አሉ ስለ እግዚአብሔር መኖሩ ከምናሳይበት አንዱ ስነ ፍጥረት ነው አይደል አይታይም አይዳሰስም ብለን የለም አንለው ለምን መጽሐፍ ይናገራል እግዚአብሔር በስነ ፍጥረቱ ግልጥ ሆኖ ምን ይባላል ይላል ይታያል ይላል ስለዚህ ታምራትና ሳይንስ ያልደረሰበት ነገር ቁብነ ማሳጠት እንደው ይነገራል ይሄ ቮላይተር የሚባል አንድ መንኮራኩር አንጥቆ ነበር ይባላል ነጮቹ እስካሁን ድረስ እንዳልተመለሰ ይነገራል እግዚአብሔር ዓለማትን ፈጥሯል የተባለውን አካል እስከነ አካሉን አገኙአለን የሚል ሐሳብ ነበራቸው ይባላል የሚደንቀው ግን እንኳን እሱ ሊያገኙት አይደለም የላኩ ሰዎች አሁን በህይወት የሉ ለዚህ ነው ቅድም ቪዲዮ ላይ ታችሁ ከሆነ የፈጣሪ ሞቷል ብሎ የተናገረው ኒቼ እንደውም ከሱ በኋላ የተነሱ ኒቼ ሞቷል ግን ክርስቶስ ምን ብሏል የሚደንቀው በአመክንዮ ምናምነው እምነት እውነት መሆኑን እናቃለን አንድ ሐሳብ መጽሐፍ ቅዱስ አልጠቅስ አንድ ነገር ላንሳላችሁ በምድራችን ላይ ቆጥረን ማንጨርሳቸው ቤተ እምነቶች አሉ መስራቾቹን ስንመለከት ሰዎች ናቸው አይደለም እገሌ እገሌ እንኳን ባልላችሁ ሞቷል ሞቷል አይደል ተወልዶ ሞቷል ተነሷል ሞቶ የተነሳው ማ ብቻ ነው ክርስቶስ ብቻ ነው ስለዚህ ምን ከተለ ሃይማኖት ምን አምነው እምነት እውነት መሆኑን ከመናቀበት አመክንዮአዊ መስቶች አንዱ መንገዶች አንዱ ይሄ ነው አራተኛው እግዚአብሔር ሰዎችን በእምናቤ ፈጠሩ ነው እንጂ የለም የሚል የጥፋት መሰረት ላይ የተመሰረተ ነው ሲዝም ሰባይነት እስቲ አሳዩኝ የሚሉ ሰዎች እንሰማ እንደውም በቅርብ ጊዜ ጥበባን ጥበቡለት እየተባለ የሚጻፍ አንድ ብድ የጻፈው ብዙ መጽሐፍ ከተማ ውስጥ ነበር እና እሱን ያነበቡ ወንድሞቻችን ስሲስ እግዚአብሔር መኖሩን እስቲ በግልጽ ፈትሾ አሳዩኝ የሚሉ ጥያቄ ያነሳሉ አለመኖሩን በራሱ ለምን አያሳዩንም የሚል ጥያቄ ማንሳት አንችልም እንዴ ስለዚህ ቴዎሪውን በራሱ የምንፈትሽባቸው ነገሮች አሉ
ሳይ የመጣው ከዝንጀሮ ነው ከተባለ በዝግመት ሄደት ነው አያቶቻችን አባቶቻችን ወይኛ ማይት ነበርብና እ አንነበረም እንዴ ግን እስከዛሬ ተለወጠ ዝንጀሮ አለ የለም ያተም ስብስብ ነው ዓለም የመጣው ከተባለ አተምን ይፈጠጥ ወራሱ ማን ስለዚህ ሳይንስን ምን ሞግትበት አንድ ማያ እንዳለ ስዝም ሰበይነት መጻፍ ያስቀምጥልና እነዚህ አራቱ የስዝም አሳሰቦች ዘመናት ያስቆጠሩ በስህተት መሰረ ላይ የተጣዱ ወይም የተቀመጡ እንደሆነ አስቀምጥልና ሌላው በመጻፉ የስዝም ሰበይነት ማኒፌስቶን በክርስትና መነጽር የሚፈትሽበት ነው የሚደንቅ ነው አሁን ሐሳብ ብቻ ሊመስላችሁ ይችላል ግን አይደለም ማኒፌስቶ ያለው ይሄን የሚያራምዱ ተቋማት ያሉት ሪዮት ዓለም ያለው ትምህርት ስርዓት የተቀረጸለት በሚዲያ የታገዘ የፋይናንስ ድጋፍ ያለው እንደሆነ በግልጽ ኋላ ላይ ምስ እንዳሳሳቸው እናገኛቸው ነገሮች አሉ። ለዚህም ያለምዳ የሰላም እንቅፋት የመሳሰሉ ተደረገው የሚፈረጁት የክርስትናን ትምህርት ነው። ባለማችን ሆነ ያገራችን ቀውስ መነሻው ምንድነው ስንል የስዝም ሰባይነት አሳሰብ ነው። መንግስታዊ ጥቃት በፖሊሲ በህግ በመደበኛ ትምህርት በመገናኛ ብዙሃን መሳሪያነት ይጠቀማሉ። የጥፋት መሰረት የስዝም ሰባይነት ቀውስን በጥናት የተደገፉ መረጃዎች እንደሚያሳየው በተለይ ገጽ 126 ላይ ዴቪድ ማየርስ የሚባል አንድ ሰው የ60 አመት መረጃዎችን በማጥናት አስቀምጦልናል። ከ1930 እስከ 1960 ድረስ የነበረውን በሳይንስ በቴክኖሎጂ በገቢ ወዘተ እድገት አማካኝነት 3 ጥፍ ዓለም ቢያድግም እንደ አሜሪካ ባሉ ሀገራት የማህበረሰቡ የኑሮ ጥራት የላይፍ ኳሊቲ በሚነለው በኑሯቸው እርካታ የማጣት ነገር ጣራ እየደረሰ ነው የሚል ነገር አሁን የወንጀል መጨመር ውርጃ የትዳር ፍቺ መሰል ነገር የት ይበዛል ብለን ዳታ በእናስቀምጥ የት ነው እንዱም ጥናቾችን እና ያለ ገጽ 126 እስከ 127 በግጽ አስቀምጣቸው ነገሮች አሉ። ፍቺ ሰዶማይነት ወንጀል ሱስ ሰዎች እንክብካቤ ማጣት ራስን ማጥፋት የትጉም ማጣት ተስፋ ማጣት ዝሙት በከፍተኛ ሁኔታ ጨምሯል። ይህ ስዝም ሰባይነት በሚንሰራፋባቸው ባደጉ ሀገራት ትልቁም ቦታ ይዞ የሚጠመቅበትም አንዱ እነሱ ጋር እንደሆነ በግልጽ መጽሐፉ ላይ አስቀምጦልና ይህንንም ስንፈትሸው በተለይ የስዝም ሰባይነት አሁን ዓለም የደረሰችበት የህይወት ጣዕም መጥፋት መነሻው ምንድን ነው ስንል ያሳሰብ ዓለማት ላይ መስፋቱ እንደሆነ በግልጽ አስቀምጦልናል። ግቡ በራሱ ምንድን ነው? የክርስትና ግብ መንግስተ ሰማያት መውረስ ነው። የስዝም ሰባይነት ግቡ ምንድን ነው ስንል በግልጽ ጻፍ ያስቀምጠልን ነገር አለ። የስዝም ሰባይነት ግቡ አንደኛ እንደ ጁሊያን ሆክስሎ ያሉ አሳሰባላቸው ሰዎች የተንሰራፋው የዩጀኒስት የሚባለው ሳይንሳዊ ዘረኝነትን የጋራ ግብ አድርገው የሚንቀሳቀሱበት ነው። ለዚህ ምርጥ የሚሉትን ዘር ማስቀጠል ሌላውን ደግሞ እንዳይዋለድ ምን ማለት በምድር ላይ የማጥፋት ነው። አሁን ቤተሰብ መጣኔ ኮንዶም ማስታወቂያ መሰለገ ማየት እንችላለን። እንደውም ቁጭ ብለን ማሰብ የሚገባን በዚህ ወቅት ነው። ሀገራችን ስቃይ ውስጥ ባለችበት አብዝቶ መደሰት እኔ በዚህ ወቅት ኃጢአትም ጭምር ይመስለኛል። ከኔ ጋር ናችሁ? አሁን ዋጋ እንድንከፍል የሚገባበት ዘመን ያለበት ዘመን እዚህ ዘመን ነው። በማይረባ ነገር ጊዜ ማጥፋት ለኳስ ደሜ ነው የሚል ትውልድ ማፍራት በራሱ በእውነት እንደውም በነጩ ዓለም ስንመለከት እኮ የሜንታል ቴራፒ አንዱ ሚዲያን ነው የሚጠቀሙት። ለምን? በተለያየ ስትረስ ውስጥ ስላሉ ለዛ ጭንቀት ምንን ይጠቀማሉ? አስቡት ከሁለት እስከ አራት ሰዓት ላይ ቲቪ ላይ እናሳልፋለን። የምናያቸው ሙቪዎች ሴክስ የሌለበት ወርማፕ የሌለበት ስድብ የሌለበት ድብድብ የሌለበት ፊልም የለም። በአንድም በሌላ ከትምህርት ውጪ ረጅም ሰዓት በምናሳልፈው የቴክኖሎጂ ውጤት የነሱን ርዕዮተ ዓለም አሳሰብ በእርዳታ መልክ ሳይቀር እየተጋትን መጥተናል። አንዳንድ ጊዜ ሳናቃቸው ውስጣችን ፕራክቲስ ያደረግናቸው ነገሮች አሉ። ለዚህም ነው ግቡ ምንድን ነው ስንል እነዚህ ይህን ሀሳብ የሚያራምዱት አካላት ምርጥ ዘር የሚሉትን አካላት ያስቀጠሉ ማያስፈልግ አያስብም የሚሉትን የአፍሪካን ትውልድ እንዲጠፋ የሚያደርጉት ለዛ ነው። ሁለተኛው የሰው ማብዛት ለመቆጣጠር የምግብ ምንጭ የሚባሉትን ነገር እንደ ዘረመል መቆጣጠር ተግባር ይፈጽማሉ። ልክ እንደዚህ ማለት ነው። እንደውም በዚህ ዓመት ቆዳዬን ለመታየት አለርት ሄጄ ነበርና ካርድ ተራ ይደርሱ ውስጥ ገባ ይላሉ እና ምን እንደሚሰራ ስላላወቁ ተራ አምስት አምስት ሰው ካርድ ከተቀበሉ በኋላ ውስጥ ያስገቡናል። ከገባም በኋላ በተራ ተራዬ ሲደርስ እና ስሪንጅ ይዛለች ጅን ሰብስብ አይ እኔ እኮ የምታየው ቆዳዬን ነው አልኳት። እኮ ደም መስጠት አለብህ አለች። እንዴ ከደም ጋር ምን ያገናኘዋል? እኔ እኮ የምታየው ቆዳዬን ነው ስላት መጨረሻ ላይ ቁጭ ብለን አወራን። የሚገርመው ለካ አንድ ፕሮጀክት አለ፣ ለዛ ፕሮጀክት በርካታ ፈንድ አለው። ያ ፈንድ ደግሞ እርዳታው
ከጤና ባለሙያው እስከ ለድረስ እስከ ሚኒስቴር መስሪያ ቤቱ ድረስ የፈሰሰ ነገር ስላለ ያንዳት እየሰበሰባሉ። መነሻው ከኤችአይቪ ጋር ተያይዞ አገሪቷ ያለችበትን መረጃ መሰብሰብ ነው። ለዚህም የሚሰራው ነገር አሁን ማየት ያስፈልጋል። አንድም በሌላ መንገድ ምንነጋታቸው ነገር ስንመለከት ቁጭ ብለን ስንጠይቅ መነሻቸው ምንድነው ብለን ስንመለከት ነጮቹ አላማቸውን በእርዳታ ስም እኛ ላይ ፈጽማሉ። ሌላኛው የዩጂኒስት ትምህርት መሰረት ሰው የማይባዛበት ንክምና የትምህርት ፖሊሲ ስርዓት መዘርጋት ነው። ለዚህም የግብረሰዶም ቅውልነትን ከፍተኛ ቦታ እንዲይዝ የማድረግ ነው። እንደማውኑ መሰማቸው ነገሮች ለጆሮጩ የሚያደርጉ ነገሮች ተከስተዋል አይደል? ምንያቸው ፊልሞች ቴክኖሎጂ መሰል ነገር ያገዘው ሀገራችን ላይ በመቶ ሺህ የሚቆጠር ሰዶማውያን እንደተፈጠሩ ይነገራል። ለዚህም የስዝም ሰባይነት አላማ እንዲጠፋ የሚፈልገውን አካል እንዲባለ መንገድ ዘረመሉ እየተቀነሰ እንዲጠፋ ይደረጋል። እነሱ ደግሞ ምርጥ ዘር የሚሉት አካላት ደግሞ የማሰፋት ተግባር ይሰሩበታል። ሌላኛው ነገር በቀል የሰብና እና እንስሳት ዝርያዎችን የማጥፋት ነው። የራስ የምንለው ነገር ማንነት በማስጣት ባንድን በሌላ መንገድ የነሱን በእነሱ መንገድ እንድንሄድ የሚያደርጉ ነገሮችን አስቀምጧል። ራስን የማስራሻያ መንገዶችን ማጥፋት ለምሳሌ ተረጂ ማብዛት ነው። ምናያቸው አንድ ጉዳይ ሀሳቡን ስንመለከት አንድ ጉዳይ ይሄ ነው። በጣም ልንጠይቅ የሚገባው ሀገራችን ቀውስ ውስጥ ነው ያለችው። እንደውም የምንሰማቸውን ነገር ስንመለከት በሚሊዮን የሚቆጠር ትውልድ የተራበበት ከሀገር የሚሰደድበት ዘመን ላይ ቢኖር አሁን ያለንበት ወቅት ነው። በጣም በርካታ እርዳታ ከነጩ ዓለም ይመጣል። የሚደንቀው ምንዘረው እህል እንኳን አይልኩልንም አይደል? የተቀቀለ ስንዴ ይልኩልናል። ያ ጊዜያዊ መፍትሄ ግን ዘላቂነት ያለውን እጃችንን እየዘረጋን ምንድን ነው እነሱ እንድናይ ነው። ለዚህ ነው በአንድ ወቅት ኬንያ በኢኮኖሚ ደቃ በጣም ከፍተኛ ቀውስ ውስጥ በነበረበት ሰዓት ጆሞ ኬንያታ አንድ ነገር ተናግረው ነበር ይባላል። ነጮቹ መከራ ባየንበት ሰዓት ጮኸንላቸው እንዲረዱን ጠየቅናቸው አሉ። እርዳታ የሚልኮ ተቋማትን ወደ ሀገራችን ሰደዱልን አለ። በጀርባቸው ዱቄት በእጃችን ጥቁር መጽሐፍ አስያዙን። አስቀድማችሁ አይናችሁን ጨፍኑ አሉን አሉ። አይናችን ግን ስንገልጥ ህዝባችን ተወሯል አሉ። ከእርዳታ ጋር ምንድን የሰጡት ሃይማኖት። እንዲሁም የቅርብ ዘመናት የእድሜያችን የእኛ እድሜን ታሪክ እንኳን እንመልከት። ታስታውሳላችሁ ኮምባክሽን የሚባል አንድ ፕሮጀክት ነበረ ከተማ ውስጥ የተመረጡ ቦታዎች ላይ አንድ እኛ በኢኮኖሚ ድሃ ስለሆንን ከየቤታችን አንዳንድ ልጅ ይሰጠል ስንዴ፣ ደብተር፣ እስራት፣ እስክሪፕቶ፣ ቦርሳ ይሰጥ ነበር። ከአመታት በኋላ ልጆቹ ምንድን ሆኑ? ፕሮቴስታንት ነው የሚሉት። አሁን ቁጭ ብለን ማሰብ የሚያስፈልገው ለዛ ነው። የወጣት የመልካም ወጣት ፕሮጀክት ጥጉ ምንድን ነው? ማሰብ፣ መስራት፣ መፈተሽ ይገባል ማለት ነው። በእርዳታ ስም የሚመጡ ነገሮች ምንድን ናቸው? ስለዚህ ሁልጊዜ እነሱን ጠባቂ እንድንሆን አድርገው ነው። እንዲሁም ያቺ ሴት ያቺ አፍሪካ ሴት ቀድሞ ከነበረው ከሀያ ከሰላሳ ዓመት በፊት የነበረው የእርዳታ መጠን በ500 እጥፍ አድጓል። እንዲሁም የሚገርመው እኮ አሜሪካ ከቻይና እየተበደረች ለአፍሪካውያን እርዳታ ትሰጣለች ይባላል። አዝኖልን ነው አሁን መጠየቅ ይፈልጋል። ስለዚህ ስዝም ሰባይነት መጽሐፍ በተለይ አይናችንን ገልጠን ማየት ያለብን ጊዜ አሁን ነው ይለናል። ሌላው ጥቂት ሀሳቢዎችን መፍጠር ነው። ራስን የማሻሻያ መንገዶችን ማጥፋት፣ ተረጂን ማብዛት፣ ስነ ልቦና፣ ታሪካዊ፣ ማህበራዊ ፍልስፍና በማሰዘን የእነሱን ዓላማ ማሳካት ግብ አድርጎ የሚንቀሳቀስ ነው። ረጅም ሰዓት ላይ ቴክኖሎጂ ላይ፣ ሶሻል ሚዲያ ላይ፣ ኳስ ላይ፣ ሙቪ ላይ የሚያሳልፍ ትውልድ አፈርተናል። እንዲሁም ነጮቹ ሁሉ ታዘበውናል። ታስታውሳላችሁ መንገድ ሲሰራ ይባላል ግማሽ ቀን ሙሉ ቁጭ ብለን እነሱን እናይና ልክ ምሳ ሰዓት ሲደርስ ያ ሁሉ ህዝብ እንዴ እነዚህ ወጣቶች ወዴት ሄዱ ሲባል ያው ምሳ እንዴ ሳይሰሩ ነው ወይ የሚበሉት የሚል ጥያቄ አንስተዋል። ከኔ ጋር ናቸው። ስለዚህ መጠየቅ የሚያስፈልገው አሁን ነው ማለት ነው። የስዝም ሰባይነት ስልቶችን ስንመለከት በጣም በርካታ ስልቶችን ይጠቀማል ወንድማችን። እነዛን ሀሳቦች ስልቶቹም በብዛት ይተነትንልናል። ስዝም ሰባይነት ተጽዕኖ ማሳረፊያ መንገዶች፣ መንግስታት የሚያወጧቸው ህጎች፣ ፖለቲካዊ ርዕዮተ ዓለማት፣ መደበኛ ትምህርቶችን፣ መገናኛ ብዙሃን፣ ከሌሎች ባህሎች ጋር የሚደረጉ መስተጋብሮችን ሁሉ በስዝም ሰባይነት እየተቃኘ መጥቷል። ባህላችን አሁን ወደ ፌስቲቫልነት እያደገናል። እንዲ ያድርገውና ወደፊት እኮ አንዳንድ ባህሎቻችን በቲቪ የምናያቸው ሁሉ እየመሰለኝ ነው። የሰማችሁ ነው። ገና የሚያድጉት አዲሱ ትውልድ ቡሄን በሚጨፍሩ አዋዮች በሚጨፍሩ ባህላዊ ሴትን በሚከተሉ ህጻናት ላይ ሙድ መያዝ ሁሉ ጀምሯል። አላያችሁም? ሰፈር ውስጥ ያ የተቃኘበት አይን ምንድን ነው ብንል የስዝም ሰባይነት ርዕዮተ ዓለም
ወይ ማቀፈ ሳቢ አምራቹ ላይ እንደተጫነ ማሳያ ነው። እንደማስፈጸሚያ ከሚገለግሉበት አራቱ ነገር ብቻ መዝጄ እንመለከት። በተለይ የግሎባላይዜሽን ሐሳብ በሲዝም ሰባይነት እንዳንድ መሰራ ተደርጎ የሚጠቀሙበት ኢኮኖሚ፣ ፖለቲካ፣ ማህበራዊ መንፈሳዊ ነገሮችን ይጠቀማል። ኢኮኖሚ ሲባል ገንዘብ፣ ንግድ፣ ኢንቨስትመንት አንዱ መሳሪያቸው ነው። ሁለተኛ ፖለቲካን ስንመለከት አንድ መሪ፣ አንድ ፓርቲ፣ አንድ መንግስት፣ አንድ ስርዓት ትምህርት የመገንባ ስርዓት እየተሰራ ነው። የሚደንቀው የምንማረው በኢትዮጵያ ስርዓት ትምህርት አይደለም። ታውቃላችሁ፣ የምንማረው ነጮቹ በዩኔስኮ በሚደገፍ ድጋፍ እርዳታ ስርዓት ትምህርት የሚቀረጽልን ትምህርት የሚባለው ዲፌንስ ይደረግ በራሱ በማን እይታ ነው? ለዚህ ነው አንድ አባባል ነበር አይደል? የዛሬ ስንት ዓመት የተማረ ግደለኝ ይባል ነበር። አገራችን ውስጥ ያለው ቀውስ መነሻው ምንድን ነው ስንል የተማረ ሰው መነሻ ነው። አባባሉ እንደውም አሁን እየሰራ እንደመጣ ምናየው ለዛ ነው። አረ የተማረ ግደለኝ አረ በትክክል ሰዘመ የምንለው በተለይ አንድ ማስተዋል ነገር ማሰብ የሚችል ሰው እንዴት አገር እንዲህ እንድትበጠበጥ ያደርጋል ብለን ስንመለከት እይታው ምንድን ነው? የሲዝም ሰባይነት መነጽር ነው። ሶስተኛው ማህበራዊ በምንለው የአስተሳሰብ ለውጥ የባህል ለውጥ እየተደረገ ነው። መንፈሳዊነትን ስንመለከት አንድ እምነት፣ አንድ መንፈሳዊ መሪ፣ አንድ አስተሳሰብ ያለውና ባህል ያልገደበው ዓለም አቀፍ ማህበረሰብ ለመመስረት የመልካም ራዕይ ገደብ መሸርሸር ማስወገድ የሚሉ ማስፈጸሚያ ስልቶችን ይጠቀማል። ለዚህ ነው ቴክኖሎጂ እንደ አንድ መሳሪያ ተደርጎ የሚጠቀሰው። ዘኒው ወርልድ ኦርደር አዲሱ ዓለም ስርዓት እየተፈጠረች ነው ያሉ ይነግሩናል። እንዲሁም አንድ ማስታወቂያ ነበር የለብልት ታስታውሳላችሁ። ጠዋት ተመርቶ ከሰዓት መርካቶ የለበም አሳውሳችሁ ስላብሊ እውነት ነው። ጠዋት ሁሉድ ውስጥ ይወጣ ፊል ከሳቴና ሞል ይገባል። ዓለም ወደ ስንት መንደርነት? ወደ አንድ መንደርነት። በነጩ ዓለም ምንያቸው አጸያፊ ተግባራት በስማርት ስልኮቻችን ይዘን እንዞራቸዋለን አይደል? ቤት ባለ መንገድ የምናይበት የምናስብበት የምንጋታቸው ነገሮች የእነሱ እንደሆኑ ማሳያዎች ቀርቦበታል። ማሰዘሚያ ዋና ዋና የሚባሉ መሳሪያዎችን ነው እኔ ሰፋ አድርጌ ለማየት የምሞክረው። የሲዝም ሰባይነት እንደ መሳሪያ የሚጠቀሙባቸው በርካታ ነገሮች አሉ። አንደኛው ትምህርት ነው። ትምህርትን ስንመለከት በተለይ የተማረ ሰው አገር መለወጥ ሲገባው ቅድም ያልኩት ቢል እዚህ ላይ የሚመጣው ለዛ ነው። ለምን በእኛ ድሜ እንኳን ከአርባ በላይ ዩኒቨርሲቲ እንደተከፈለ ይነገራል። አረ የተማረ ለዚህ ነው። እንደውም በነጩ ዓለም አሜሪካ ይባላል አንድ ወቅት ላይ ባጠኑት ጥናት የተማሩ ማይማን ወይም የተማረ የማያስቡ ሰዎች እየበዙ እንዳሉ ሁሉ በዳታ ሁሉ ቀርቦ ነበር። ሌላኛው እርዳታ እንዳንድ መሰሪያ የሚጠቀሙበት ሶስተኛው ፖለቲካን፣ ኢንቨስትመንትን፣ ቴክኖሎጂን፣ ርዕዮተ ዓለም፣ ሃይማኖት እነዚህ የሲዝም ሰባይነት ዓላማቸውን ለማሳካት የሚጠቀሙበት መሳሪያ ተደርጎ ይጠቀሙበታል ማለት ነው። እስቲ ዝርዝር ነገራቸውን እንመልከት። ሲዝም ሰባይነትን ስንመለከት ከእግዚአብሔር የተላቀቀ የሰው ልጅ ራሱን ወደ ማምለክ የሚሄድበት መሳሪያ ነው። በሲዝም ሰባይነት በምድር እንዲጠፋ ከተወሰኑባቸው ነገሮች አንዱ ምንድን ነው? ለዚህ ነው ለክርስትና ጸር ሆኖ እንደ መሳሪያ እያገለግል ያለው። ሃይማኖት በምድር ላይ መጥፋት አለባት የሚል ነገር በግልጽ በትምህርት ስርዓታችን ሳይቀር እየተጋተን ያለው። የሲዝም ምሁራን የታሪክ ጸሐፊዎችን ስንመለከት የጦርነት መንስኤ ሃይማኖት ነው ወደሚል አሁን በፍልስፍና ይነገራል። አደንዛዥ እጽ ነው እያሉ የነገሩን እኮ ዝም ብሎ አይደለም እያሉ ነው። ጦርነትና ግጭት ለመቀነስ ሰላምን ለማረጋገጥ የሰው ልጆችን ወደ ወንድማማችነት ለማምጣት ሃይማኖቶች ሁሉ ማጥፋት አግባብነት አለ ወደ ድምዳሜ ደርሷል። ለዚህ ነው ወንድማችን በተለይ ከገጽ 227 ጀምሮ የትምህርት ስርዓታችን መፈተሽ እንዳለበትና ሲዝም ሰባይነት በትምህርት ስርዓታችን ውስጥ ምን ያህል ትውልድ ውስጥ ሰርጾ እንዳለ የሚያሳየን መጽሐፍ እንደሚናገረን ሃይማኖት እንድንጠብቀው ነው አይደል? ቅዱስ ጳውሎስ በዚህ በቆላሲስ ምዕራፍ 2 ቁጥር 7 ላይ፣ ይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ፣ ገላትያ ምዕራፍ 1 ቁጥር 23ን ስንመለከት ልንይዝ የሚገባው ሲዝም ሰባይነት ነው ወይስ ሃይማኖት ነው የሚለው ነገር አንድ ነገር አስቀምጠልናል። ለምን መጽሐፍ ቅዱሳችን ህይወት መመሪያ ነው። መጽሐፍ እንደሚናገር ወዳጆች ሆይ ስለምንካፈለው ስለመዳናችን ልጽፍላችሁ እጅግ ተግቼ ሳለሁ። ለቅዱሳን አንድ ጊዜ ስለተሰጠች ሃይማኖት ምን በሉ ይላል? ተጋደሉ ይላል። ስለዚህ አሁን መሞት፣ ራስን ማዘጋጀት፣ ዋጋ ለመክፈል ወደዛ መሄድ ያለብን በየትኛው መንገድ ነው ብለን ስንመለከት ኦርቶዶክሳዊ ወርልድ ቪው እንደሚያስፈልግ በግልጽ መነጽራችንን ወንድማችን ይጻፈልን። ሃይማኖትን ስንመለከት ሲዝም የፖለቲካ ሊቃን ክርስቲያኖችን ለዴይዝም ከመጋበዛቸው አስቀድሞ ፕሮቴስታንቲዝምን
ማለማመድ እንደመሸጋገሪያ አገልግሏል። ለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጥቃት ኢላማ አድርጓታል። ጥናቶች እንደሚያመለክቱት የካቶሊክና የፕሮቴስታንትነት ተስፋፍቶባቸው የነበሩ ሀገራት ዛሬ እግዚአብሔር የለም ወደሚል እንደውም ልብ ብላችሁ ከሆነ በተለይ ታስሮ የሚወጣ ሰው አብዛኛው ከተሞች እንመለከት ምን ይሆናል? ፕሮቴስታንት ይሆናል። አንዱ ፕሮጀክታቸው እዛ ነው። በምዕራቡ ዓለም በተለይ አሜሪካን ስንመለከት ሃይማኖት ሲቀይሩ ከነበረባቸው ሃይማኖት የሚቀይሩት ወደ እስልምና ነው። ለምን? ክርስትና የሚለው ሳቤ ሙሉ ለሙሉ በስዝም ሰባይነት እየጠፋ መጥቷል። ሀሳቡ ያለው ዶላራቸው ብቻ ነው። የሰማችሁ ነው። ለምን ክርስቲያን የሚባሉት የፕሮቴስታንቱ የካቶሊኩ ሰውን ከውሻ ጋር እያጋቡ ሰውን ወንድና ወንድ በቤተ መቅደሳቸው እንዲሁም አንድ ሴት አለች በቅርብ ዓመታት አንድ ሁለት ዓመት ሆናል የካቶሊክ ቸርች ውስጥ ምንድን ነው የሚባለው የሰርግ ልብስ ቬሎ ለብሳ መጣች እና ካህኑ ጸሎት አድርጉልኝ እኔ ዛሬ ገብቼ እንፈጽማለሁ አለች። ሞኒካ ትባላለች። እና ከማጋ ነው የምትፈጽሚው ስትባል እኔ ገብቼ እንፈጽመው ከክርስቶስ ጋር ነው፣ ከዚህ በኋላ ከወንዶች ጋር ምንም አይነት ግንኙነትን አልፈጽምም የሚል ሀሳብ አቅርባለች። አሁን በጣም በቀላል የሚመስሉ አንዳንድ ሾዎች ላይ የምንሰማቸው ነገሮች አሉ። አሁን ሲንግል ማሚ የምንላቸው ማግባት አልፈልግም ግን መውለድ እፈልጋለሁ የሚሉ አይከን የምንላቸው በዘፈን ኢንዱስትሪ፣ በፋሽን ኢንዱስትሪ፣ በምናምን ኢንዱስትሪ የምናውቃቸው ሰዎች ሚዲያ ላይ ይህንን ፕሮቮክ ሲያደርጉ ሲቀሰቅሱ እናያለን። ቀላል ሊመስል ይችላል። ጋብቻ ወደ ኮንትራትነት እየተቀየረ መጥቷል። ለምን? መጽሐፍ ቅዱስን ስንመለከት ጋብቻን የመሰረተው ማን ነው? ስዝም ሰብአዊነት እንዲህ ያሉ ነገሮችን ከማህበረሰቡ እያነጠፈ ምን ያህል እየወሰደ እንዳለ የምናውቀው ሳናቃቸው ውስጣችን የገቡ ነገሮች እንዳሉ ነው። ለዚህም አንድ መንደርደሪያ ነገሮችን በማሳያ ለማቅረብ እሞክራለሁ። ማሳያ ለምሳሌ የራሷን ህዝብ የአማን አድርጋ አሁንም ድረስ በተለያዩ የልማ ፕሮጀክቶች የምናውቃት አንዲት ሀገር አለች። ሀገራትን በመግባት በተለይም አፍሪካንን ፕሮቴስታንት በማለት የምትታወቀው ሱዲን ከህዝቦቿ ቁጥር 34% የሚሆነው እግዚአብሔር የለም የሚል ኤቲስቶች ናቸው። ግን ሀገራችን ውስጥ ፕሮጀክት አላቸው አይደል? አይደለም። ስታፉን ስንመለከት ሙሉ በሙሉ በሚባልበት የፕሮቴስታንት አማኝ ናቸው። ማተብ በማስበጠስ ትልቁን ድርሻ እየያዙ 39% የሚሆኑት ስለ እምነት ግድ የሌላቸው ናቸው። በፈረንሳይም ልክ እንደዚሁ 40% የሚሆኑ ህዝብ የእግዚአብሔርን ልዑልነት የማይቀበል በስመ ክርስትና የሚኖሩ ወደ ቤተ እምነታቸው ቢያንስ በሳምንት አንድ ጊዜ እንኳን እንደሚሄዱ እየተነገረ ነው። ማሳያ ሁለት እንመልከት። ለምሳሌ በታላቋ ብሪታንያ ክርስቲያን ነኝ ብሎ የሚያምኑ ህዝብ 72% እንደሆነ ይነገራል። ቤተክርስቲያን የሚሄደው ህዝብ ግን 1.4 ነው። ለምን? አሁን ራሳችን መፈተሽ የሚገባው ወንድማችን ያስቀመጠልን ነገር አንድ ክርስቲያን በሰንበት ቤተክርስቲያን ሳይሄድ ክርስቲያን ነኝ ሊል እንኳን አይችልም። ለምን? ክርስቲያን የሚያሰኙት ነገር አምስቱ አእማደ ምስጢር ማወቅ፣ ንስሐ አባት መያዝ፣ ስጋው ደግሞ መቀበል፣ እንዲህ የምንላቸው ነገሮች። ስለዚህ ክርስትና የምንለው አሁን ባለንበት ዘመን ወደ ፋሽንነት እየተቀየረ መጥቷል። ትቀበላላችሁ ሀሳቡ? ባትቀበሉ ማሳያውን ላቀርብላችሁ። ቤተክርስቲያን ንግስ አለ አይደል? በየንግስ በዓላት ላይ ቤተ መቅደስ ውስጥ ስጋው ደግሞ የሚቀበል ወጣት እያጣን መጥተናል። ክርስትናችን ያለችው ምን ላይ ናት? ልብስ ላይ እየሆነ መጥቷል። በጣም ቀላል ሊመስል ይችላል። አሁን እዛ ህይወት ውስጥ ያሉት ማን ናቸው? እታችና ላይ ያሉት አረጋንና ህጻናት ናቸው። እኔና እናንተ የት ሄደን ነው? ስለዚህ ሰዝመናል ወይስ አልሰዘምንም የሚል ጥያቄ ሲመጣ ሳናቀው እዛ ህይወት ውስጥ ምን እያለ ነው እየኖርን ነው? ማሳያ ሶስት የአማኒዝም ብዛት አስመልክቶ የስዝም ሰባይነት መጽሐፍ በግልጽ ያስቀመጠልን ነገር አለ። እንዲሁም ቆየት ያለ ዳታ አስቀምጦልናል። በ2005 በነጮቹ አቆጣጠር በምዕራቡ ዓለም የስዝም ሰባይነት በተለይ እግዚአብሔር የለም የሚሉ ሰዎች በየሀገራቱ ምን ያህል እንደሆኑ ከፍተኛን ቁጥር የምትይዘው ጃፓን ናት። 64% ምን የለም። አሁን መጠየቅ የሚያስፈልገው ሃይማኖት ሳይኖራቸው ከበለጸጉ እኛ ሃይማኖት እያለን ለምን መበልጸግ አልቻለም? ያቺ ዛምቢያ ሴት የጠየቀችው ያን ነው። 65 የሚደርሱ ሀገራት እየተዘዋወረ አፍሪካውያን በተለይ የሚረዱ ሀገራት ለምንድን ነው ድሃ የሆኑት? ለምን እንዲህ ያለው አስተሳሰብ በውስጣቸው ሰረጸ የሚለውን ነገር ካጠናች በኋላ ነው 2005 ዓ.ም በነጮቹ መጽሐፉን ያወጣችልን። ለዚህም ያስቀምጣል። መጽሐፉን ስንመለከት ጃፓን ከ64-65% ኤቲስት ናቸው፣ እግዚአብሔርን የሚያምኑ ናቸው። ቼክ ሪፐብሊክ 61%፣ ፈረንሳይ ከ43-54%። ይህ ማለት በእጥፍ ሳይጨምር አይቀርም። ለምን? ዳታውን ስንመለከት 2005 ዓ.ም ላይ አሁን ያለ ነው፣ ከ15 ዓመት በፊት ያለ ዳታ ነው።
ለዚህም እንደ መሳሪያ አስገዳጅ ህጎችን በመውጣት ሃይማኖትን የማጥፋት ተግባር ይሰራሉ። ለዚህም የመንግስትና የህዝብ የባልና የሚስት የወላጅና የልጆች የታላቅና የታናሽ የካህናትና የመመናን ግንኙነት ከአገራዊነት ከእምነት ከታሪክ ሙሉ በሙሉ ተነስተው በስዝም ሰባይነት ምዕራባውያን ፍልስፍና እንዲመሩ በግዴታ በዚህ እንዲመላለሱ እየተደረገ አራተኛው ማሳያ። ሌላ ማሳያ እንኳን ስንመለከት በአለማችን ላይ ሃይማኖት እየጠፋም እያበበም ነው ያለው። የት ብንል በተለይ የቅርብ ጊዜ ጥናቶችን ማየት ያስፈልጋል። በዚህ ዓመት ሴፕቴምበር 13 2022 ላይ አንድ መረጃ ወጥቶ ነበር። በተለይ አሃዛቡ እንዳንድ ደሳ ቁጥረውታል። ክርስትና በምድር ላይ እየጠፋ ነው በተለይ አውሮፓ ውስጥ የሚለው ነገር መረጃው ከወጣ በኋላ። ለዚህም በዋሽንግተን ፖስት ፔው የምርምር ማዕከል የሚባለው አንድ ጥናት ሰርተው ነበር። ክርስትና ለቀው የሚወጡ አሜሪካን ቁጥር የሚጨምር ከሆነ ወይም ሴኩላሪዝም ሳቢያ ጋር ተያይዞ ሃይማኖት የለሽ እንቅስቃሴ ከክርስትና ውጪ ያሉ ሌሎች ሃይማኖት ተጠናክረው የሚቀጥሉ ከሆነ ከ50 አመታት በኋላ በ2017 ክርስትና የሀገሪቱ ግማሽ ህዝብ እምነት አልባ ይሆናል ብሎ በግልጽ ይሄ ጥናት ማዕከል አውጥቷል። የሰማችሁ ነው ዶላሯ ላይ ፈጣሪን እንደምታመልክ እንደምታመሰግን የተነገረላት ሀገር ክርስትና የሚባለው ነገር ሙሉ ለሙሉ እየጠፋ እንዳለ ማሳያ ቀርቧል። እንደ ማንጸራ ደግሞ ወደኛ እንምጣ። ይህ የጥናት ማዕከል ሌላ የዛሬ 2-3 ዓመት በፊት ይመስለኛል አንድ ጥናቱን አውጥቶ ነበር። ለዚህም በዚህ የጥናት ማዕከል በወጣው መረጃ የማህበረሰብ የሞራል ዲሲፕሊን ጥናት የኢትዮጵያን በቀዳሚነት ደረጃ ካስቀመጣቸው ሀገሮች መካከል ኢትዮጵያ ወይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተጠቅሳለች። ዓለም አቀፍ የኦርቶዶክስ አብያተ ክርስቲያናት ይልቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሞራል ልክ፣ በእምነት ጥንካሬ፣ ትውልድን በመልካም ስነ ምግባር በመቅረጽ ደረጃ የጥናት ተቋም በዓለም አቀፍ ደረጃ በመሪነት ካስቀመጧት መካከል አንዱ አድርጎ ፈርጇታል ወይም አስቀምጧታል። በአፍሪካ ቀንድ ከ60 ሚሊዮን በላይ የኦርቶዶክስ ክርስቲያን ያላት ሲሆን በዚህ የህዝብ ብዛቷም በዓለም ላይ ከራሻ ወይም ሩሲያ ከምንላት ቀጥሎ ሁለተኛዋ ከፍተኛ የኦርቶዶክስ እምነት ተከታይ ያላት ሀገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት ብሎ አስቀምጧል። ስለዚህ ቤተክርስቲያን ለምን መከራ በዛባት ብንል የስዝም ሰብአዊነት አሳሰብ በምድር ላይ እየሰፋ ሲበዛ ሃይማኖትን መሰረት ያደረገ ጥቃት ለዛ ተጋላጭ አርጎናል። በማዕከላዊና በምስራቅ አውሮፓ ባሉ 13 ሀገራት ላይ በተደረገው ጥናት መሰረት በአማካይ 34% የሚሆነው ኦርቶዶክሳዊ ብቻ የሃይማኖትን ጠቃሚነት ገልጿል። በዚያ አዘይ ንጽር የኢትዮጵያ ከፍተኛውን ቁጥር እንደያዘ የጥናት ማዕከሉ አስቀምጦ ነበር። ከላይ ባየናቸው ሁለቱ ጥናት ወረቀቶች አሜሪካ ክርስትና ሲነጥፍባት ኢትዮጵያ በሞራል ልክ፣ በእምነት ጥንካሬ፣ ትውልድን በመልካም ስነ ምግባር በመቅረጽ ደረጃ ትልቅ ቦታ እንዳላት ምን ብሏል ማለት ነው አስቀምጧል። ይህ ማለት ተጽናንተ እንድንቀመጥ ሳይሆን ስዝም ሰብአዊነት ደግሞ እያጠፋን እንዳለ የቅርብ ጊዜ መረጃችንን ማየት ያስፈልጋል። በአስር ዓመት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚሊዮን የሚቆጠር ምዕመን ከደጅ ወጥተው የተለያየ አዳራሽ ገብተዋል። የሰማችሁን ጥቂት መረጃዎችን ላንሳላችሁ። 2006 ዓ.ም የሶስት ቀን አውደ ርዕይ ኤግዚቢሽን ማዕከል ተደርጎ ነበር ፕሮቴስታንቶቹ። በዛም 98% አማኝ አለን የሚሉት ደቡብና ኦሮሚያ ላይ ነው። የሰማችሁ ነው። አሁን ገንጥለው ከሄዱ ክልሎች መካከል ሁለቱ ይጠቀሳል። ቢደንቀው ወለጋ ስትሄዱ አንድ ጀርመናዊ በኦሮምኛ ያስተምራል። አሁን መጠየቅ ያስፈልጋል፣ በቋንቋ መረሳቅቶ ነው ወይ? ስለዚህ የቤት ስራችን ምን ያህል ሰፊ ተደራሽ የሆነ ተግባር እንዳለን ማሳያዎች ናቸው። ሌላኛው ስዝም ሰብአዊነት እንደ መሳሪያ ከሚጠቀምበት ርዕዮተ ዓለም፣ በርካታ ርዕዮተ ዓለሞች አሉ። ለዚህም የፌሚኒዝም፣ ሊበራሊዝም፣ ሴኩላር ሂውማኒዝም እያልን የምንጠቅሳቸው በርካታ ርዕዮተ ዓለሞች አሉ። አሁን እንዲሁም የሰው ልጅ በየቀኑ በሚታረድባት ሀገር ውስጥ ለአህያ ዘብ የሚቆሙ ተቋማት ተፈጥሯል። አላያችሁም? ቦሌ አንድ ኦፊስ ተከፍቷል። በየቀኑ እኮ ሰው ተዘቅዝቆ የሚሰቀልበት ሰው የሚታረድበት ሀገር ውስጥ እየኖረ ከሰው በላይ ለምን? በስዝም ሰብአዊነት አሳሰብ ሰው ቁስ ነው። ይህ ስርዓት ትምህርቶች መንፈሳዊነትና ስነ ምግባር እሴት እንዳይኖር የተደረጉበት አንዱ ርዕዮተ ዓለም ነው። ለምሳሌ በሀገራችን ቀድሞ በነበረው እግዚአብሔር የለም የሚል ርዕዮተ ዓለም ነግሶ በነበረበት ዘመን ሳይማር ያስተማረን ህዝብ ማገልገል አለብን የሚል አሳሰብ ሲነገር እንሰማ ነበር። ያ ማለት ምንድን ነው ስንል ቀድሞ የነበረን ሀገረ ሰባዊ ትምህርት ቤቶች የአብነት ትምህርት ቤቶች ምን አይደሉም ትምህርት ቤት አይደሉም የሚል ሀሳብ ወይም እንደ መሳሪያ የሚጠቀሙበት ነው። ለምን ምንድን ነው ስዝም ሰብአዊነት ውስጥ ስንገባ ነው ሰው የሚባለው ወይም ትምህርት የሚባለው ሀሳብ
የሚሄደው። ስለ ትምህርት ስናነሳ ከምንጋተበት አንዱ አሁን ለልጆቻችን ሌላው አስፈሪ ነገር ተፈጥሮብናል። እዚህ አደራሽ አንዱ ይታ አድርገንበታል። ሴሳ የሚባለው ኮምፕሬንሲቭ ሴክሹዋል ኤዱኬሽን የሚባል አንድ ትምህርት ይዘውልን መጥተዋል። የነጩን ዓለም ተግባር በቀላል መንገድ ክላሶች ፕራክቲስ እንዲያደርጉ የሚደረግበት በዓለማችን ላይ ትምህርትን ታኮ በመጣው የስዝም አሳሳብ በአውሮፓና አሜሪካ የተፈጠረው አምላክ የለሽ በስነ ምግባር የዘቀጠ ትዳርን ማህበራዊ ግንኙነትን ከሰብአዊነት ይወጣ አድርጎ የማሰብ መነሻ አድርጎ ከሚሰራበት አንዱ ምንድን ነው ማለት ነው። ስለዚህ የትምህርት ስርዓታችን መፈተሽ ይገባል። በዚህ ዓመት ብዙ ሰው ተጫጫቸው አይደል? ቁጥራችን የመጣው ከግሪክ ነው ብለውናል። ለነገሩ እናንተም የመጣችሁት ከዚህ አይደለም ስለተባለ አሁን ቁጥሩ ብዙ አጠያይቅ አይደለም። ስለዚህ መሰረቱን ራሱ መፈተሽ እንደሚገባ ማሳያ ነው። ለዚህ ማሳካ የዩኔስኮ ትምህርት የማሰዘም አምስት ሂደቶችን ስንመለከት ትውልዱን ከእምነታቸው የማሳጣት የማስወጣት፣ በመብት ስም በቤተሰብ ጣልቃ መግባት፣ ባህል ትርጉም አልባ መዝናኛ የማድረግ፣ የመንግስቱ መዋቅሮች አንድ አይነት ዓለም አቀፍ ትርጉም እየሰጡ ቅርሱ የተፈጠረበትን መንፈሳዊ ባህል ተደግፎ ማዘናጋት፣ በመደበኛ ትምህርት ውስጥ ደግሞ የስዝም አስተሳሰብን ምን ማለት ነው የመጫን ተግባር የተፈጸመ ነው። እያንዳንዱን መፈተሽ ይገባል እያሰባ ነው። በዓላቶቻችን ከሃይማኖታዊ ጥቅማቸው ባሻገር ይሆናል። እለቱ የሚከበረው ሃይማኖታዊ በዓል አይደለም ግን ባሻገሩ ለምን መጣ ጥቅማ ነው። አሁን እኛ ሃይማኖታዊ ጥቅሙ ለምን አንተለት ነው? የደብረ ታቦር ሃይማኖታዊ በዓል፣ የአዲስ ዘመን ሃይማኖታዊ በዓል፣ የትንሳኤ ሃይማኖታዊ በዓሉ ጥቅሙ ምንድን ነው የሚልትንታን ለምን አናቀርብም? ሲጨንቃቸው ቤተ መንግስት ተቀምጠው ጸልዩልን እንዲሉ አሉ። ለምን መፍትሄ የሚፈለገው ደግሞ ወደዚህ ሲመጣ ለምን ፖለቲካና ሃይማኖት አይመለከታቸውም ካሉም በኋላ እንደሚመለከተን ደግሞ አንዳንድ መግለጫ ሲሰጥ የእኛ ሰዎች እየጠሩ ከጎናቸው ያስቀምጣሉ። ይሄ አይሰራም። ወንድማችን የሚሞግትበት ኦርቶዶክሳዊ ወርልድቪው እንዳለን ደግሞ በግልጽ ያስቀምጠበት ሀሳቦች አሉ። የዚህ ሁሉ ጥቁ ትውልዱን አምራች መሳሪያ ማድረግ ነው ስዝም ሰብአዊነት። በዩኔስኮ የሚመራው ትምህርት ፍልስፍና ሀልዎተ እግዚአብሔር ማስካል ነው። ትምህርቱ የተሰራበት መሰረት ምንድን ነው? ማዕቀፈ ሰብእ ስዝም ሰብአዊነት ነው። ይህንንም ስንፈትሸው ጥጉ ወደዚያ ይሄዳል። ለዚህ ነው ብዙ የተማሩ ሰዎች ጥጋቸው ወደ ምን ይሄዳል? ወደዚያ ይሄዳል። ዓለም አቀፍ ተቋማት ሌላ ተጠቃሽ ናቸው። ለስዝም ሰብአዊነት ማስፋፊያ ማኒፌስቶ ተዘጋጅተውለት ይህንን የሚያራምዱ ትልልቅ የሚባሉ ዓለም አቀፍ ተቋማት አሉ። ዓለም አቀፍ ተቋማት ትልቅ ሚና አላቸው። አንዱን እናንሳ። ወንድማችን በስፋት የጠቀሰው ዩኔስኮ። ይህ ዩኔስኮ እንዴት ተመሰረተ ብለን ስንመለከት ጁሊያን ሁክስሌ የሚባል በተለይ በምዕራቡ ዓለም አሳቢ ወይም ሊቅ ተደርጎ ከሚጠቀሱ መካከል የሚነሳ ነው። የዘመኑ አያላን ሀገሮች አመኔታ በማትረፍ የዩኔስኮ ፍልስፍና ርዕይ ተልዕኮ መሰረታዊ ፍልስፍና ሙሉ ለሙሉ ከዝግ በተለወጠ ሀሳብ የዳይሬክቶሪ ምን ያለ ነው የተወሰደ ነው። ለዚህ ነው ነጮቹ እንደ አንድ መሳሪያ ትምህርቱን ይጠቀሙበታል። ዳርዊን ሰርቫይቫል ኦፍ ዘ ፊተስት የሚለውን ሀሳብ እነሱ በትምህርት ሀሳብ ምን ይሉ ነው። ለዚህ ነው በእያንዳንዱ ነገር አፍሪካ ጥቁር አያስብም የሚል ድምዳሜ ላይ የደረሱት። በምን የተነሳ ነው? የሚያሰማ ብቻ ነው፣ ነጭ ብቻ ነው ድምዳሜ። ለዚህ የጁሊያን መሰረት እምነቱ ስንመለከት መነሻው ዩጄኒስት ነው። ሳይንስ የዘረኝነት ላይ መሰረት የጣለ ሰው ነው። ግቡ ምርጥ የሚሉትን ዘር ማብዛት የሌላውን ምን ማለት ነው። ልብ ብላቸው በሰላሳ አርባ ዓመት ውስጥ በጣም በገብ የገቡ የወሊድ መከላከያ መድኃኒቶች አሉ። በፕሮጀክት መልክ ደግሞ በክልል ደረጃ ለእናቶቻችን ተሰጥቶ እንዳይወሉ የተደረገበት ዓላማው ምንድን ነው ብለን ስንመለከት አንዱ ከሚጸራረበት ነገር አንዱ ለቤተሰብ መጣኔ ጥቅት ምን እንጠቀም ብለን ስንመለከት ከመድኃኒት በፊት ምን ነበር? አረቁር ምግብ አብዙቶ ማጥባት ነው አይደለም? ንግራው ልጅላቸው አብዙቶ ማጥባት ምንድን ነው? አንዱ አረቁር ለመሆን ምንድን ነው ይጠቀሙበት ነበር። ለዚህ የእኛ ማንነት ያስጥሩንና የእነሱ ማንነት በስሪ በታብሌት በመመልክ ምን ይሉ ይሰጡ ነው። ሌላው መጤ የምትን ዘር ማብዛት፣ ሌላው ደግሞ መቆጣጠር ነው። እሷ የሚለጣበት መንገድ ደግሞ ምን ይሉታል? ይቆጣጠሩበታል። በእኛ እንኳን ለእኔ ሶሻል ወርካታ ዲኮማ ተፈጥሯል አይደለም እ ተፈጥሯል አሁናቸው ምንድን ነው? ለምን በኩል የክርስትናን አስተምሮ ከጋብቻ ፊት ሰው ግንኙነት እንዳይፈጽም አዝተን ብናስተምር ኖሮ ሀሳቡ ራሱ ሊኖር አይገባም ነበር። ስለዚህ ልቅ ስኖ ለምን በሚዲያ ልቅነትን በስፋት ይነግሩናል? እስካሁን ድንግልነሽ የሚል አነጋገር እንሰማለን። ይዘሻል
አያል ከተላለች ቀለል ይመስል ይችላል ክርስቲያኑ ምን ያህል እየጠፋን እንደመጣ ምናውቀው ቪዲዮዎቻችን ቀደም ማንስቻ ያዋሉ የሚተላለፉ ፕሮግራሞች የፊልም ኢንዱስትሪ የፋሽን ኢንዱስትሪ የምናምን ኢንዱስትሪ ምንላቸው ሙሉ ለሙሉ እንደወረደ የስዝም አሳሰብ እንዳለባቸው ምናያቸው ተተካታታይ ፊልሞች ሴክስ የሌለበት ወርማፕ የሌለበት ስድብ የሌለበት ድብድብ የሌለበት ፊልም የለም እንደውም ጥናት ሁሉ ሰርተውታል እ አንድ ሀገር እንደ ፊልም በተለይ እነዚህ አክሽን ፊልሞች ምድር ላይ ቢሆኑ ኖሮ ወደ 6 ሀገራት በአንድ ቀን ይጠፉ ነበር ይባላል። ሌላው ዘመናዊ ስራ ትምህርት አዘጋጅቶ ማሰዘም ነው። ሌላኛው እንደ መሳሪያ የሚጠቀምበት ፖለቲካ ነው። ፖለቲካን ስንመለከት እኔ ዝርዝር አታታ ውስጥም ባልገባ ባጭሩ ህዝብን የማሳደድ ስርዓት በመሳሪያ ነው። ቤተክርስቲያናችን ለሀገር ካበረከታቻቸው አስተዋጽኦ መካከል ደግሞ አንዱ ምንድነው? የሊደርሺፕ ተማሪ ከሆናችሁ የማኔጅመንት ተማሪ ከሆናችሁ ቤተክርስቲያናችን አንዱ የመሪነትን ተግባር ፈጽማለች ወይም ኮንሰፕቱን የሰጠች ተቋም ነው። ለዚህም አንዱን ሐሳብ መሬት ላይ ያለው ነገር እንኳን ብንመለከት ወታደር ቤታውን ሻለቃ 50 ለቃ 100 ለቃ 10 ለቃ ምንለው አሰራራላ የመሪነት ሐሳብ መነሻው ምንድነው? ሊደርሺፕ ወይ ማኔጅመንት ስንማረከው ኮንሰፕቱ ግሪክ ሮም እየተባለ ሲጠቀስ ማን ይነሳል? ሙሴ ይነሳል። ስለዚህ ቤተክርስቲያን ሀገር የሰራች ቤተክርስቲያን ነው። ዛሬ መሬት እየለመንን ያለ ነው። በስዝም ሰባይነት በመራባያን ሐሳቤ በመጣ ፍልስፍና የተነሳ የነበረው ነባር ሴቶቻችን እየጠፋ አዲሱን እንድንቀበል የሚደረገው ከዚህ የተነሳ ነው። ለዚህም ይህንን ኋላ ቀር በሚል ከውጭ በተቀዳይ ፖለቲካ ሪዮት አለን ከአራት አስርት ዓመታት በላይ ሀገራችን የቀውስ ቀጠና ሆናለች። ሞት በከፍተኛ ቁጥር የሚሰማ እንዲሁም አሁን ተለማምደናል። አልተለማመድንም? ታምቆ አምራችን እንደጠፋ ምናቀው ለክርስትና የሚባል ነገር ካውስታችን እየነጠፈ እንደመጣ ምናቀውኩ ለዛ ነው። ሰው እንኳን ሲሞት አይደለም ሲታመም የሆነ ፔን አለው አይደለም? አንኩ ኖርማል እስኪመስል ድረስ ይሄዱ ነገሮች አሉ። ምን አመጣብን? ባክሽን ፊልም የተጋጠናቸው ነገሮች መሬት ላይ ደግሞ ምን ይያሉ? እ? ሲዘገብም ተደመሰሰናል አይደለም እንዴ? እኔ እንደዚህ ሐሳቡ ራሱ ወዴት ነው ይሄ ተይቃል? ስለዚህ ሮት አለማቱ እየፈጠሩብን ያሉ ነገሮች አሉ። በስዝም አሳሳብ አውሮፓን ማዕከል ያደረገ የመንግስት ሳቤ ተፈጥሮ ከንጉሱ ሞደቅ በኋላ የመራባያን ሴት ሙሉ ለሙሉ ወድቋል። ለዚህም የራሻን ሮት አለም ከዛ በኋላ ደግሞ የአልባኒያን ኮሚኒስት የሚባሉ ራያለም እንደወረደ ከቀደም በኋላ በነሱ ማኒፌስቶ በነሱ አሳሳብ እንድንፈጅ መሳሪያ ሰጡን። ምን ይያለ ነው ማለት ነው የተባለነው የሚደንቀው የሚያባሉንም እነሱ ናቸው። መፍትሄ ሊሰጡንም የሚሞክሩት እነማን ናቸው? ስለዚህ ቁጭ ብሎ መምከር አቻለው። ለዛ ነው ለዚህ ትልቁ ተጎጂዋ ማናት? በዚህ ወቅት ደግሞ የሚያሳዝነው ይሁሉ መከራ ሲደርስ ትልልቅ ፕሮጀክቶች ይቀረጻሉ። ታም ማሰብ የሚያስፈልገው ለዛ ነው። ቤተክርስቲያን ስቃውስ ከመገባባቸው ያገር ለውጥ በሚደረግበት ወቅት ነው። ወዷላን መልከት ርሱን ማሰው ማላሰውሰው በተለይ 77 ዓመተ ምህረት የተጻፈ አንድ መጽሐፍ ነበር። ጻፊው ኮሚሽነሪ ሃይማኖቱ ፕሮቴስታንት ነው። ኮሚሽነሪዎቹ ጋር እየሄደ እርዳታ እየሰጠ የነበረ ሰው ነው። ነጮቹም አብሯቸው ስለነበሩ በዛ በመከራው ወቅት ማተብ ያስበጠሱ ሃይማኖት ያስቀይሩ እንደነበረ ራሱ ማኝነት ሰጥቶ ነበር። ይሄን የቅርብ ጊዜ መረጃችንን ማየት ያስፈልጋል። አሁን ለሰሜን ትውልድ ዳቦንም ያስፈልገው ወይስ ሰሜንን ለኢየሱስ የሚባል ፕሮጀክት ነው? መጠየቅ ያስፈልግም ያስፈልጋል። እየሰማን አይደል? እህል ጠፍቶኮ እንዲበዛላቸው ጤፍን ከአፈር ጋር እየተቀላቀለ የሚበላበት ሀገር እኮ ነው ያለነው። ስለዚህ የስዝም ሰባይነት አሳሳብ እንዴት ባለ መንገድ አምሮአችን ውስጥ እንደገባ ምናቀው መሬት ላይ ይኖርንበት ያለው ነገር እንዳንድ መሳሪያ ሆኖ ስለተገለጠ ነው። ከስዝም ሰባይነት ወይም የብዙዎች አፍሪካ ሀገራት መንግስታት የፖለቲካ ሪዮታቸውን ያሳደረ ዘይቤ ከስዝም መራባን ተጽፈን የተቀዳ ነው። አሁን ምን ያቸው ነገር ሁሉ መፈተሽ እንችላለን። ከደርግ ዘመን ጀምሮ ማርክስና ሌኒን እናሳሉ አይደል? መነሻቸው ምንድነው? እግዚአብሔር የለም የሚል አሳሰብ ነው። ለዚህ ነው የደርግ ባለስልጣን ካህናቱን መከራ ያሳዩ በቤተ መቅደስ በስመ ማርክሲዝም ወሊኒኒዝም ይያሉ ስብሰባ ይሰበሰቡ እንደነበር። ከዛም በኋላ ያለውን ስንመለከት ኦርቶዶክስን መሰረት ያደረገ ጥቃት በማኒፌስቶ አስቀምጠው ኋላ ላይ ደግሞ የምጠፋበትን አንዳንድ ዶክተሮቻቸው ደግሞ መጽሐፍ አዘጋጅተውላቸው ለዘመናት ይርንበት አሁን ደግሞ መደመር የሚባል አንድ ቅዠት ተይዞ ኦርቶዶክስ ፕሮቴስታንት የተጫነው የብልጽግና ወንጌል አሳሰብ ያለበት
ኦርቶዶክስን የማጥፋት ተግባር የሚሰራበት ስዝም ሰባይነት ከሰው በላይ ችግኝ ትልቅ ቦታ ያዘ በዘመን ብንኖር አሁን ያለንበት ዘመን ላይ ደርሰናል። ስለዚህ ስዝም ሰባይነት ምንድነው ስንል እንዲህ ያለውን ቅርጽ ውስጥ እንድንዋኝ ያደረገን አንዱ መሳሪያ ነው። ለምሳሌ እንደ ማክስ ዌበር እንደ ካርል ማርክስ እንደ ካንት አስተምሯቸው ስለ ሃይማኖት ባህል መንፈስ ያላቸው አስተምሮ መሰረት አድርገው የሚቀኝበት ነው። ጻፊው ፖለቲካን አስመልክቶ አንድ ምንዋጅበትን ሐሳብ በግልጽ መንገድ ያስቀመጠልን ነገር ስላለ ስለወደድኳትም ኮት አድርጌ አስቀምጫታለሁ። ፖለቲካና ሃይማኖት አይገናኙም የሚለው ማደንዘጃ በመጣል ፖለቲካ ሃይማኖት ውስጥ አይገባም፣ ሃይማኖት ግን የማይገባበት ምንም ይሁን ዘፈ አይኖርም በሚል አዲስ ማያ መነጽር እንዳለብን ምን ይለናል? አሁን እንሰማለን ሚዲያ ላይ እኮ ፖለቲካ የማይመለከተኝ ይላል። የትኛውን ፖለቲካ ነው? እውነት ነው ሁለት አይነት ፖለቲክስ እንዳለ ይነገራል። ቸርች የፐብሊክ ፖለቲክስ አለ፣ እንደገና ደግሞ ፓርቲ ፖለቲክስ አለ። ምናልባት የፓርቲ ፖለቲክስ ውስጥ ላንገባ እንችላለን። የሆነ ፓርቲ ማኒፌስቶ መተዳደሪያ ቢሮ ያላቸው ውስጥ ላንገባ እንችላለን። ከፐብሊክ ፖለቲክስ ውስጥ መውጣት ግን አንችልም። ኑሮ ተወደደ ማለት በራሱ ፖለቲካ ነው። ራቤ ማለት ፖለቲካ ነው። የሰማችሁ ነው። ረበግ አምላክ ማለት በራሱ ፖለቲካ ነው። ስለዚህ አይመለከተንም ማለት በራሱ የስዝም ሰባይነት አንዱ አሳሳቢ የተጫነ ነው። ሌላኛው መሳሪያ ቴክኖሎጂ ነው። የጋተን ከምንጋትበት እንዳንድ መሳሪያ እየተጠቀሙበት ያለው ቤታችንን ዋን ኮቶ የገባበት ዘመን ነው። አሁን 21ኛው መቶ ክፍለ ዘመን ቴክኖሎጂ ተጠቃሽ ነው። ዓለም ወደ አዲስ መንደርነት እየወሰዳት የሚገኘው አንዱ ቴክኖሎጂ ወይም ሚዲያ ነው። ስዝም ሰባይነት ፍልስፍናን የማከለ ሉላዊነትን በሚያደርሰው የመገናኛ ብዙሃን ጫና የሰውን ስነ ልቦና ያሳሰበ በድንዛዜ ውስጥ ምን እያለው መጥቷል? እየከተተው መጥቷል። 75% ሚዲያዎቻችን ኢንተርቴንመንትን መሰረት ያደርጉ ናቸው። ማዝናናት ኢትዮጵያ ውስጥ እየኖሩ መዝናናት ትንሽ አይከብድም? በየቀኑ የሚሞትባት ሰው ባለበት ሀገር በሚሊዮን የሚቆጠር ሰው የተሰደደባት በራብ የሚሰቃይባት እህል በጠፋባት ሀገር እየኖርን የሰማችሁ ነው። ስለዚህ እንዴት እንደደነዘዝን መጠየቅ ያስፈልጋል ማለት ነው። ወንድማችንም ስዝም ሰባይነት ብሎ ይጻፈልን ከዛ ድንዛዜ እንድንወጣ ነው። ሌላኛው እንደ መሳሪያ የሚጠቀሙት ኢንቨስትመንት ነው። ምዕራባውያን አፍሪካን እየተቆጣጠሩበት እየተቀራመቱበት ካለው አንዱ ኢንቨስትመንት ነው። በጣም ትልልቅ የሚባሉ ፕሮጀክቶች አሉ። በኢንቨስትመንት ስም አፍሪካን ወደ ራስ ማንነት ትቶት እየወሰዱ ነው። ምሳሌ ብናነሳ 2005 አንድ ጥናት ወጥቶ ነበር። ኦክላንድ ተቋም አዲስ ኢትዮጵያ የጋራ ንቅናቄ በሚል በዚህ ፕሮጀክት ላይ ትልልቅ የሚባሉ ኢትዮጵያን ምሁራን የተሳተፉበት በኢንቨስትመንት ስም የሚፈጸም የመሬት ነጠቃ በኢትዮጵያ በሚል ጥናት አውጥቶ ነበር። በጣም በርካታ ኢንቨስትመንት በሚል መሬት ተይዟል። የሚገርማችሁ ከ70% በላይ እነዚህ ፕሮጀክቶች ምን ያሉ ናቸው? ብሩ ተበልቷል፣ ፕሮጀክቱ ፌል አድርጓል። እነዚህ አካላት ደግሞ መሬቱን ይዞ ምን ብሏል? ወይ አላረስንበት፣ አርሰን ከመከራ አልወጣንበት፣ ጎን ለጎን ደግሞ የሚሰሩ ነገሮችን አብሮ ማየት ያስፈልጋል። እርዳታ ነው ሌላኛው። ስዝም ሰባይነት በዓለም ላይ እንደ መሳሪያ የሚጠቀሙበት በእርዳታ ስም እጅ የመጠምዘዝ ተግባር ይፈጽሙበታል። ለዚህም እንደ ዩኤስአይዲ ያሉ ተቋማት ስራቸውን ማየት በቂ ነው። ወንድማችንም በስፋት የነገረን የእነሱን ሀሳብ ነው። በ1961 ዩኤስአይዲ እንደተመሰረተ ይነገራል። ከመቶ በሚመልጡ ሀገራት ይንቀሳቀሳል። ከእርዳታ ድርጅቶች ይልቅ በተለይ ዓላማ አድርጎ የሚሰራው ምንድን ነው ብለን ስንመለከት የሲአይኤ እህትነቱን የሚያጎላብቱ ተግባሮችን ይፈጽማል። የስለላ ተግባርን ጭምር የሚሰሩ ናቸው። በርካታ ሀገራት ውስጥ እጁን ቢያስገባ ከፖሊሲ ቀረጻ እስከ ትግበራ ይሳተፋሉ። የነፃ ገበያ ትግርግ፣ የሊበራይዜሽን፣ ፕራይቬታይዜሽን ተረቅ አየሩን የሚሞሉት እነሱ ናቸው። መከራ ውስጥ እንዳለ ለሚዲያ የሚያስተዋውቁት እነሱ ናቸው። እንርዳም ብለው ነዳጅና ስንዴ ይዘውልን የሚመጡት ማን ናቸው? እንደተዘረፍም ደግሞ በጎን ምን ይሉ ነው? በእርዳታ ስም በርካታ ተግባራት ይፈጸማሉ። ለዚህም ከ60 ዓመት በፊት ይረዱ የነበሩ ሀገራት አሁንም ድረስ ተረጂ ናቸው። የሰማችሁ ነው። አንዷ ማናት? ኢትዮጵያ ናት። ታዲያ እንዴት እንውጣ? ከስዝም ሰባይነት እንዴት መላቀቅ እንችላለን? ለዚህ ነው ይህ ትውልድ በተለይ አንድ ትንሳኤ ያስፈልገናል። አገር ከመከራ ቤተክርስቲያን ከመከራ የምትወጣበትን ነገር ማሰብ መስራት፣ ለነገ ዋጋ መክፈል ራሳችንን ካላዘጋጀን በቀላል መንገድ እንደዛች ጨው ሞምተን እንቀራለን። ሰምታችሁኛል? ጨው በአንድ ወቅት ቅብጥ ታደረጋትና ይባላል። ስለ አባይ ሲነገር ሲቀኝ ሲዘፈን ሰምታል ልጎብኝ ብላ ሄደች ይባላል። ማነት
ትራንስፖርት ተሳፍራ አባይ ድረስ ሄደች ይባላል። ፏፏቴ አወራሩ በጣም አይኔ ያማረክ ነበር። እዚህ ድረስ መጥቼ ሳሎኝማ አልወጣም ማለት ይባላል። ልታኝ ገባች ወጣች። ስለዚህ ካለንበት አሳሰብ ወጣ ብሎ እንዴት እየኖርን ነው? እንዴት እየተመላለስን ነው? እንዴት ክርስቲናን እየኖርን ነው የሚለው ነገር መፈተሽ ይገባል። ለዚህም በ20 አመታት ውስጥ በጀቱ 500 ጥፍ እንደጨመረ ይነገራል። እነዚህ እርዳታ ድርጅቶች አሁንም ድረስ ስንዴ እየተረዳን ታቃላችኋል አይደለም? አይደለም እንዴ? ያው ልጆቻችንን ምሽሩን እንላለን። ያው የማይቀልጠውም ዘይት እሱም እስኪቀልጥ ድረስ አይለይ ሚደንቀው አሳ ይረዱናል ግን ማጥበጆን አይረዱንም። ስለዚህ እርዳታው በራሱ ምንድነው ብለን እንድንጠይቅ የሚያደርገን ያቺ ሴት ያነሳቸው ቁፍ ጠንጥባለን። ለዚህም 500 ጥፍ እንዳንደገ ይነገርለታል። የእርዳታ ዓላማው ምንድነው? በቀላል መንገድ በቀኛ ዙር ቀኝ መግዛት ነው። ምዕራባውያን ብድርና እርዳታ የመለገስ አስፈላጊነትን ሲገልጹ መነሻ አድርገው የሚያስቀምጧቸው አሳሰቦች እሴቶች በዓለም ላይ ለማሳካት ካላቸው ምኞት ፍላጎት አንጻር ደረጃ ገራት እንደ ቅርመ ሁኔታ የሚጠቀሙባቸው መሳሪያዎች አሉ። አሁን እኛም ምንድነው በተለይ ሚዲያ ላይ ባለስልጣኖቻችን ከነጮቹ ጋር ሲፈራረሙናል። ምን ብለው ተፈራረሙ? ነገሩ ነው ያቆም አይደል? የሚያሳዝነው ሲበደሩም እኮ እኛ ነው አስይዘው ነው አይደለም እንዴ? አሲዘው ነው እኮ ነው ለዘመናት የሚተርፍ እኮ ባለዳ ነው። ከዚህ ዳንዴ ነው ታዲያ መውጣት የምንችለው? ለዚህ መጠየቅ የሚገባው ከዚህ ተነሳ ነው።